አመሰግናለሁ ሜጀር ጀነራል መርዳሳ ለለሳ፣ በድጋሚ ወደዚህ ሩም ጥሪያችንን አክብረው ስለመጡ፣ እንደውም ወቅቱ በሚያስፈልግበት ሰዓት ጥሪያችንን አክብረው ስለመጡ ከልብ ከልብ አመሰግናለሁ። በሩሙ ታዳሚዎች ስም እንኳን ደህና መጡ ይላሉ። እርሶስ ምን መልስ ይሰጣሉ ለዚህ ወጣት? እኔም እናንተ ይሄንን ነገር ጥሪ ስላደረጋችሁልኝ ከልብ አመሰግናለሁ እና እግዚአብሔር ከእናንተ ጋር ይሆን ይላለሁ። በጣም እናመሰግናለን ሜጀር ጀነራል። የመጀመሪያው ጥያቄ እንግዲህ ወደ ዋናው ጥያቄዎች ከመግባቴ በፊት እስቲ እኔንም ጨምሮ ሌሎቹንም አጠቃሉ ስለ እርስዎ ማወቅ የሚገባን ነገር አለ። መርዳሳ ማን ነው? የተወለደ አስተዳደጉ ምን ይመስል ነበር? ወደ ውትድርና ዓለምስ እንዴት ገባ ለሚለው ጥያቄ ባጭሩ መልስ ይሰጡናል? አመሰግናለሁ። አዎ፣ ይሄንን መልስ ለመስጠት ይህንን የማውቀውን እሰጣለሁ። መርዳሳ ሌሊሳ አበልቲ ይባላለሁኝ። መርዳሳ ሌሊሳ አበልቲ የተወለድኩት በምዕራብ ሸዋ በቀድሞ ጅማትና ሜጫ በጨልያ ወረዳ ሚዳ ቀኝ በካፋ ገበሬ ማህበር በሚባለው ጎሮ በሚባል ስፍራ ላይ ነው። እኔ የተወለድኩት ከአባቴ ከአቶ ሌሊሳ በልቲና ከእናቴ ከወይዘሮ ጫልቲ ጉታ ነው። የተወለድኩት በ1933 ዓመተ ምህረት ነሐሴ 23 ቀን ነው። ምናልባት መልሼ እንደሆነ መልካም። አዎ፣ እንግዲህ መልሰዋል የት እንደተወለዱ ምን እንዳሉ። ግን ወደ ውትድርና ዓለም እንዴት ገባ መርዳሳ ለሚለው ጥያቄ ነው። እሱን ብቻ ነው ያልመለሱልን። አዎ፣ መርዳሳ ወደ ውትድርና የገባው እኔ የተወለድኩ አካባቢ በፋሽስት ጣሊያን ሀገሪቷ ተወራ በነበረችበት ጊዜ ብዙ አርበኞች ከጎረቤት ከዘመዶቻችን ከአጎረቤት ያሉ ሰዎች ስላሉ ሽማግሌዎች ስላሉ እነሱ በዛን ጊዜ የነበረባቸውን ዘመቻ ያካሄዱት በማጨው በሀገር ውስጥም ስላካሄዱ ጦርነትና ዘመቻ ሁሌ ያወራሉ። ከዛም በኋላ ትምህርት ቤት ገባው፣ አምቦ ትምህርት ቤት። አምቦም ትምህርት ቤት ገብቼ በመማር ላይ እንዳለው የኮሪያ እና እንደዚሁም በሚደረገው የሁለተኛ ዓለም ጦርነት ሲከታተል ነበር። ከዚህ የተነሳ የሀገር ፍቅር በከፍተኛ ደረጃ በልባችን ውስጥ የተጸነሰ በመሆኑ እንደገና ወደ ትምህርት ቤት ገብተን እኛ ባንዲራ በማየት የኢትዮጵያ ባና ካርታ በማየት የነበረን የሀገር ፍቅር ከፍተኛ ስለሆነ ያለን የሀገር ፍቅር ከፍተኛነቱን በወታደራዊ ውትድርና ገብቶ የበለጠ መስዋዕትነት ከፍሎ ማገልገሉ ደግሞ ትልቅ ግምትና ዋጋ የሚሰጠው ብለን በዛን ጊዜ ያለን ግንዛቤ ይህንን ስለሚያስጨብጥ በዚህ ምክንያት ነው ወደ ውትድርና የተሳብኩት። አመሰግናለሁ ሜጀር ጀነራል መርዳሳ። እንግዲህ ወደ ውትድርናው ዓለም ከገቡ በኋላ ከቀድሞ የጦር ሰራዊት አባላትም ሆነ መኮንኖች እንደ አርአያ የሚመለከቷቸውና ወደ ውትድርና ዓለም ለመግባት መቼም አንድ እኔ አሁን አንድ ጋዜጠኛ ለመሆን ጳውሎስ የሚሆናቸው ምሳሌ፣ እርሶስ ወደ ውትድርና ዓለም ለመግባት ተጽዕኖ ያሳደሩቦት ግለሰቦች ነበሩ? ከዛ በፊት ከነበሩስ እነማን ናቸው? አዎ፣ በመጀመሪያ ደረጃ በዛን ጊዜ ወደ ውትድርና ዓለም ለመግባት በቅርብ የምናውቀው አሁን በዛን ጊዜ የምናያቸው ከኛ ቀደም ብሎ የወጣቶች በተከታታይ ያለ ልብስ ዩኒፎርም ለብሶ በሚመጡበት ጊዜ እነ ጄኔራል ኃይሉ ገብረ ሚካኤል የምድር ጦር ዋና አዛዥ የነበሩ እሳቸው የአምቦ በሚመጡበት ጊዜ እና ሌሎች ከእሳቸው ጋር በሚመጡ ሰዎች እናያለን። ሁለተኛ ደግሞ ሌፍትናንት ጄኔራል ጃገማ ኬለው የእሳቸው ታሪክ ደግሞ በሀገር ቤትም በዘፈንም በቀረርቶም በልዩ ልዩ ይገለጽ የነበረ እነዚህን አራ በማድረግ ነው ወደዛም ለመግባት የነበረን። እነ ጀነራል ኃይሌን በመመልከት ነው ማለት ነው። ዩኒፎርማቸውን ለብሰው ሲመጡ ዩኒፎርማቸውን ለብሰው በሚመጡበት ጊዜ እነዛን ዩኒፎርም በማየት እንደገና ደግሞ እንዳልኩሽ የኮሪያ ዘማቾች የነበሩበት ኮሪያ ዘምተው ሲመለሱ ከወታደሮቹ መኮንኖቹን አለባበሳቸውን በማየት ይሄ የበለጠ ወደ ውትድርናው ይስበን ነበረ። አመሰግናለሁ ጀነራል። እንግዲህ በውትድርና ዓለም ከተሰለፉ ጀምሮ ስላገለገሉባቸው ቦታዎች፣ ስለተካፈሉባቸው የጦር አውደማዎች ሰፋ አድርገው እስቲ ይግለጹልን ለዚህ ወጣት ትውልድ፣ እኔንም አሮጊቷንም ጨምሮ ለማወቅ እንፈልጋለን። እሺ፣ አመሰግናለሁ።
በ1953 ዓ.ም ታህሳስ አንድ ቀን ነው እኔ ወደ ካዴት የገባሁት። የገባሁት ሆሎታ ገነት ጦር ትምህርት ቤት ነው። ሆሎታ ትምህርት ቤት በ1953 ታህሳስ ገብቼ በ1954 ጥር አንድ ቀን ነው በምክትል መቶ አለቃነት የተመረቅኩት። በምክትል መቶ አለቃ በ1954 ሲመረቅ ከ15 ቀን በኋላ አየር ወለድ ኮርስ ነው የገባ ነው። የተወሰኑ መኮንኖች ማለት ወደ በተለይም ወደ ሶስተኛ ክፍለ ጦር ጄኔራል ሌፍተናንት ጄኔራል አማን አምዶም የሚመሩበት አንበሳ ሶስተኛ ክፍለ ጦር አዛዥ ነበሩ። እኛ ሁላችን ወደ ሶስተኛ አንበሳ ክፍለ ጦር የተመደብን መኮንኖች አየር ወለድ ዝላይና የኮማንዶ ትምህርት ሳንማር ወደ ኡጋዴን እንዳንሄድ ይህን በማድረግ የእሳቸው በልዩ ትእዛዝ አስፈቅደው ወደ እሳቸው የተመደምን ወደ ሶስተኛ ክፍለ ጦር የገባ ነው። ደብረ ዘይት ለአየር ወለድ ዝላይና ለኮማንዶ ትምህርት ገባን። ከየካቲት እስከ ሐምሌ መጨረሻ ድረስ ይህን ትምህርት ተከታትለን ትምህርቱን ከፈጸምን በኋላ እንደገና ወደ ሀረሬን ወደ ሀገር ሀረሬን ነው ወደ 40 ያህል እንሆናለን። ከዛም አሁን ወደ ሰራዊቱ ሄደን ከነባር ሰራዊት ጋር ከመቀላቀላችን በፊት የጦር አመራር የበለጠ በጦር የተማረውን በተግባር እንድንለማመድ ሀረር አመሬሳ የሚባል የጦር ማሰልጠኛ ጣቢያ አለ። እዛ ገብተን በእስራኤሎች ነበሩ፣ ያን እስራኤሎች ናቸው የሚያሰለጥኑ፣ በእስራኤል መኮንኖች የኮማንዶ ትምህርትና የጦር የሻለቃ አመራር እንድንማር ተደረገ። እኛም ይዘን እንለማመድበት የነበረው ጦር አምስተኛ ኮማንዶ ሻለቃ ይባላል። የሶስተኛ ክፍለ ጦር መቺ ኃይል የታወቀ ሻለቃ ነበር። የሚል የሚያደርገውም ጥቁር መለዮ የሚያደርግ ሻለቃ ነበር። ከዚህ ሻለቃ ጋር የሶስት ወር ያህል እስከ ህዳር መጨረሻ ድረስ ከናሴ መጨረሻ ጀምሮ ማለት ነው፣ እስከ ህዳር መጨረሻ ድረስ ከሀረር ተነስተን እስከ ጅጅጋ 106 ኪሎ ሜትር በእግር ተጓዝተን ቀንና ሌሊት ከፍተኛ የውጋ ልምምድ አድርገን እዛ ከደረስን በኋላ ልምምዳችን ወደ ሄረር ተመልሰን ፍጻሜ ተደረገ። ከዚህ በኋላ በ1955 ዓ.ም ታህሳስ ወር ውስጥ ያንን ትምህርት ከጨረስ የኮማንዶንም የአየር ወለድ ዝላያንም የሻለቃ የጦር አመራር ልምምዱን ከጨረስን በኋላ እኔ 9ኛ እግረኛ ብርጌድ ያኔ ቀብሪ ዳር ነበረ፣ ወደ እሱ ተደልድዬ ቀብሪ ዳር ሄጄ በቀብሪ ዳር ውስጥ የ4.2 ከባድ ሞርተር ሻምበል ውስጥ የመቶ መሪ ሆኜ ተመደብኩ። በዚህን ጊዜ ነው የወታደራዊ ውትድርና አገልግሎቴን የጀመርኩት። እስከዚህ ተከታትሎኛል? አዎ ተከታትሎ ነውልታል። የሚቀጥሉት ነገር አለ፣ ይቀጥሉ። በደንብ ተከታትሎ እየሰማ አዎ። ከዛ በኋላ ይሄንን እዛ ያለንና ጦሩን በማሰልጠንና በማለማመድ ላይ እንዳለን በዛን ጊዜ የምዕራብ ሶማሌ ነጻ አውጪ የሚባል በነ ደጃመች መክተል የሚከተል ነበርና ያ የሽምቅ ውጊያ ያደርጉ ነበረ። ከነሱ ጋር ምክትል መቶ አለቃ ሆነን በውጊያ ላይ እንዳለን ከዛ በኋላ ለትምህርት እንደገና ወደ ሀረር ተመልሼ ለሰራዊት አጓጓዥ ብረት ለበስ ታንክ ለልምምድ በ56 ዓ.ም መጣሁ። በ56 ለልምምዱ ሲመጣ በዛን ጊዜ ሶማሌ ወረራ ጦርነት ተደረገ። ልምምዱንም ታንኩን የታንክ ልምምድና የዚህም ብረት ትምህርት ከተማርን በኋላ ለደፈጣ ውጊያ ለሚደረግ ለፊቅና ሻግማን በፊቅ በኩል ለሚደረጉ ነገሮች በዛም በኩል ተሳትፌ አስተዋጽኦ አድርጌ ያለው። ከዛ በኋላ በዚህ በሶስተኛ ቃኝ ሻምበል የሚባል ሶስተኛ ቃኝ ሻምበል ብረት ልበስ ማለት ነው፣ እዛ ውስጥ ትምህርቱን ከጨረስኩ በኋላ አራተኛ ቃኝ ሻምበል የሚባል ደግሞ እንደገና በተደራቢነት ለሶስተኛ ክፍለ ጦር ተሰጥቶ ነበረ። እሱ ተመልሶ ሁለት ቃኝ ሻምበል ከሚሆን አንዱ ሻምበል የብረት ልበስ ሰራዊት አጓጓዥ ብረት ልበስ የሚባል ኤፒሲ የሚባል አለ ብረት ልበስ፣ እሱን እንዲታጠቅ ተደርጎ ይሄ ሻምበል ያን ብረት ልበስ እንድለብስ ተደረገ። እነዚህን ነገሮች ከእሱን ከታጠቀ በኋላ ያንን ጦር የታጠቀው ጦር ያልሰለጠነ ስለሆነ እኔ ያን ጦር እንዳሰለጥን ተደረገ። ይሄ በ1959 ዓ.ም ነው። ይህንን ሰራዊት አጓጓዥ ብረት ለበስ በመቶ አለቃነት ማዕረግ ማለት ነው። ይሄን ጦር በማሰለጥንበት ጊዜ ጦሩ ሰልጥኖ ከጨረሰ በኋላ በሌፍትናንት ጄኔራል አበበ ገመደ ተመረቀ። በሚመረቅበት ጊዜ ጦሩ በጥሩ ሁኔታ ምረቃውን በማሳየቱ ይሄው ምረቃ እንደገና በሀረር መስፍን ያደረገ በኋላ እሳቸውን በመደነቅ እንደገና ለትርኢቱ ላሳዩት የበታች ሹማምንቶች ማዕረግ ሰጡ።
እንደገና በይሄ ሐምሌ 30 ነው ሐምሌ 30 ይሄ ጋታይ በኋላ በመጨረሻ ላይ ደግሞ በግርማዊ ጃኖ ያልምምድ እንዲታደረገና ናሴ 16 ቀን 1900 ዓመተ ምህረት ያን ልምምድ በድጋሚ ባህራር እንዲያው ተደረገ። እሳቸውም በልምምዱና በተደረገው ገለጻ እሳቸውም ተደስተው ያ ሰራዊት በሙሉ እኔንም ጨምሮ ማለት አሰልጣኝም ሁሉንም ጨምሮ በቤተ መንግስት ከእሳቸው ጋር ግብር ገብተን ምሳ እንድንበላ ተፈቀደልን። የዚህ ምክንያት ሆነና ይሄ ሁሉ ካለ በኋላ ለምን ሜካናይዝድ አይቋቋምም በሚል ሜካናይዝድ ክፍለ ጦር ለማቋቋም ሜካናይዝድ ብርጌድ ለማቋቋም በዛን ጊዜ የነበሩት የክፍለ ጦሩ አዛዥና ሌሎች ሰዎች ሐሳብ አቅርቦ በጉዳዩ ከተነጋገሩ በኋላ ከሁለት አመት በኋላ በ1961 ዓመተ ምህረት 10ኛ ሜካናይዝድ ብርጌድ ጅጅጋ ላይ እንዲቋቋም ሲደረግ እኔ ያንን ያሰለቀጥኩትን ሰራዊት ይዤ 9ኛ ነብሮ ሜካናይዝድ ሻለቃ ለማቋቋም ያንን ጦር ይዤ ወደ ጅጅጋ ጭናክሰን ሄድኩ። ጭናክሰን ከሄድኩ በኋላ የዚህ የ9ኛ ነብሮ ሻለቃ የትምህርትና የዘመቻ መኮንን ሆኜ ከ1961 ዓመተ ምህረት እስከ 1966 ዓመተ ምህረት መጋቢት ድረስ ያንን ሻለቃ ውስጥ በትምህርትና በዘመቻ መኮንን አገልግያለሁ። በዛን ጊዜ የነበሩት የኔ የሻለቃው አዛዥ ማለት ነው የ9ኛ ነብሮ ሜካናይዝድ ሻለቃ አዛዥ ሜጀር ጀነራል አበበ ገብረየስ ይባላሉ። በአሁኑ ጊዜ በአሜሪካ ነገር በጡረታ ይኖራሉ። ከዛ በኋላ ነው ከ9ኛ ሜካናይዝድ ሻለቃ እንደገና ወደ ድሬዳዋ ተዛውሬ የ7ኛ እግረኛ ሻለቃ የዘመቻና የትምህርት መኮንን ሆኜ አዳዲስ ከአሜሪካን የመጡ መሳሪያዎች ነበሩ የነዛ መሳሪያዎች አስተምሬ በአጭር ጊዜ ውስጥ ጦሩ እንዲታጠቅ እንዲመች ተብሎ ይህንን ሁኔታ ለማመቻቸት ያኔ የ7ኛ እግረኛ ሻለቃ አዛዥ የነበሩት አሁን በህይወት የሉም ኮሎኔል ፈጽመ መንደፍረው ይባሉ ነበር። እሳቸው በጥያቄ እኔን ወሰዱኝ። እኔን እዚያን ሄጄ ያን ጦር አሰልጥኜ በንቅናቄ ላይ እንደነበርኩ አብዮቱ ፈንድቶ ነበረ። በዛ አብዮቱ ፍንዳታ ላይ ነበረ። ከዛ በኋላ ጃንሆይ ከስልጣን ወርዶ የደርግ መቋቋም በ1900 መስከረም 2 ዓመተ ምህረት ተቋቋመ። ከዛ በኋላ እዛ እንዳለሁኝ እንደገና ወደ ጦር ትምህርት ቤት የነበረኝ የማስተማር ልምድና ያለን ሁኔታ በማመልከት ብርጌድ ጀነራል ጌታቸው ናደው የ10ኛ ሜካናይዝድ ብርጌድ አዛዥ ሆኖ በነበሩበት ጊዜ አዛዥ ስለነበሩና የኔ ማንነት በቅርብ ያውቁ ስለነበረ መርዳሳ በዚህ በእግረኛ ሻለቃ ውስጥ መቆየት የለበትም ያለውን ልምድና ያለን ሁኔታ ወደ ገነት ጦር ትምህርት ቤት ተዛውሮ ይሄንን እጩ መኮንኖቹን እንዲያሰለጥንና ይሄን ልምድ ለነዛ እንዲያካፍል ብሎ ወደ በስልጣናቸው ምድር ጦር አዛዥ ሆኖ እንደተሾሙ እኔ ወደ ገነት ጦር ትምህርት ቤት በጥር 14 ቀን 1967 ዓመተ ምህረት ወደ ሆሎታ ገነት ጦር ትምህርት ቤት ተዛወርኩ። ሆሎታ ትምህርት ቤት ገነት ጦር ትምህርት ቤት ተዛውሬ እንደነበርኩ በዛን ጊዜ በስልጠና ላይ የነበሩ እጩ መኮንኖች 28ኛ የ28ኛ ጊዜ እጩ መኮንኖችና እንደገና እነሱን ተከትሎ ደግሞ የገባው የ29ኛ ጊዜ እጩ ተወዳዳሪ እጩ መኮንኖች ነበሩ። በዛን ጊዜ እነዚህ ነው የሁለቱ እጩ መኮንኖች የሻለቃ አዛዥ የነበሩት ብርጌድ ጀነራል ውበቱ ጸጋ ይባላሉ። በዛን ጊዜ በትምህርት ቤት እኔ በነበርኩበት ጊዜ እሳቸውም በዛ የዛን ሻለቃ ስለነበሩ እሳቸውም ይሄንን ጉዳይ የሚያውቁት ነው። ሁለተኛ እኔ አዛዥ የነበሩት በገነት ጦር ትምህርት ቤት ተዛውሬ በእግረኛ ትምህርት ውስጥ አሰልጣኝና አስተማሪ ሆኜ የትምህርት መምሪያ ኃላፊ ሆኜ በተመደብኩበት ጊዜ የቅርብ አለቃዬ ኮሎኔል ጸጋዬ መር ይባላሉ። እሳቸውም በአሁኑ ጊዜ በአሜሪካ ነገር የሚኖሩ ናቸው። ከዚህ በኋላ እዛው እንዳለ በአጭር ጊዜ ውስጥ ብዙም ሳልቆይ በአብዮቱ በመሬት አዋጅ ምክንያት በጎጃም ውስጥ አንድ ችግር ይፈጠራል። ያ ችግር በተፈጠረ ጊዜ እኔ ገና ከሀረር መጥቼ ብዙ አልቆየሁም። ወደ ሚያዝያ 9 አካባቢ ነው እንደገና ትእዛዝ ደረሰኝ። በአስቸኳይ ከገነት ጦር ትምህርት ቤት ያሉትን መኮንኖችና የበታሾችን እንደዚሁም ከፊቼ ሰላሌ በስልጠና ላይ ትምህርት ተምሮ ወታደሮች ትምህርታቸውን ጨርሶ ወደ የእናት ክፍላቸው ወንድመል በተለይም ለአየር ወለድ ነበር የተቀጠሩት። እነሱ ወደ 500 የሚሆኑ ምልምል ወታደሮች አሉ። እነሱን ይዘህ አንተ በአስቸኳይ ወደ ጎጃም ክፍለ ሀገር ሄደህ በቁላ ደጋ ዳሞት አውራጃ ውስጥ የጸጥታ መበላሸት ስላለ ይሄንን ጸጥታ ለማንተን በአስቸኳይ እንድትሄድ ተብለህ ታዘዝኩ።
በታዘዝኩበት ቀን 9 ነው ሚያዝያ 9 ቀን ነው። በዛኑ ቀን ወደ ፍቼ ተነቃንቀ ፍቼ ከገባሁ በኋላ ያን ጦር ሌሊቱን ሳደራጅ ቆይቼ እንደገና እኩለ ሌሊት ላይ እንድነቃነቅ ኮሎኔል ፍቅሩ ወልደተሳ ያን የምድር ጦር የታማሾቹ ነበሩ እሳቸው ትእዛዝ ሰጡኝ። ያን ጦር ይዤ ወደ ጎጃም ዘመትኩ። ያን ሁኔታን በማረጋግጥበት ጊዜ ሁኔታው የተነሳው ምክንያት የአንዱ በሃይማኖት ምክንያት ነበረ፣ ሌላው በርስት ነበረ፣ ሌላው በትጥቅ ነበረ። እነዚህን የመሳሰሉ ነገሮችን ምክንያት በማድረግ የሀገራችን ሃይማኖት የሚያጠፋ ትጥቃችን የሚቀማ መሬታችን የሚቀማ መንግስት መጥቷል እና ይሄንን መንግስት መጣል አለብን ሀገሪቱን በሚል እነሱ ይሄን ምክንያት አድርገው አውቶቡሶቹን አቃጥሏል። አውቶቡስ ማነው ፖሊስ ጣባዎችን ወሯል። አንዳንድ ችግር ፈጥሯል። እንደገና በመሐከላቸው ይኖሩ ነበሩ ደግሞ የተወሰኑ የእስልምና ሃይማኖት የሚከተሉ ከወሎ መጥቶ ጎጃም ውስጥ ከ20 ዓመት የኖሩ ነበሩ። እነሱንም አፈናቅሏል። እነዚህ ችግሮች ስለነበሩ እኔ ከዛ በኋላ ደረስኩ። ይሄን ሁኔታ ካወቅኩ በኋላ ይሄንን በውጋ ሳይሆን በሌላ ስልት ነው መፍታት ያለበት የሚል አንዳንድ ልሻው ነገር አስቤ እንደውም ጦሩን ሄጄ ደጀን ከደረስኩ በኋላ የመረጃን ከሰበሰብኩ በኋላ እኔ የሄድኩበት ሚያዝያ 9 ቀን ነው። እንደገና አብይ ጾም ነው። በዛን ጊዜ እንታጥቅ ይዜ ነው የሄድነው። ቀለብ የቆርቆሮ ምግብ ነው። ግማሹ ስጋ ነው፣ ግማሹ አትክልትና ፍራፍሬ ነው፣ ግማሹ ሽሮ ነው። እና ያ ስጋ የሆነው እንዳይበላ የተበላም ከሆነ የሚበሉም ካሉ ቆፍሮ እንዲቀብሩ እንዳይታይ፣ ሌላውን ደግሞ ሽሮና አትክልት የሆነን በልቶ ሜዳ ላይ ቢያፈሱ፣ ሁለተኛ ደግሞ እና በምንገባበት ጊዜ እዛ ያለነው ሰዎች በሃይማኖት ጉዳይ ስለሆነ ዋና ትልቁ መሳሪያ አድርጎ የነበሩት እኔ ሰራዊትን 500 ሰራዊት እዛ ደጀን ላይ ሰብስቤ ይሄ ጦር ከእስላም በስተቀር ክርስቲያን የሆነ ሁሉ ከእኔ ጀምሮ ሁላችሁ ማተማችሁ በአንገታችሁ ላይ ሰሩ ብዬ ክር ጥቁር ክር አስገዝቼ በአንገታቸው ላይ እንዲያስሩ አደረግኩ። ከዛ በኋላ ያንን እዛ ድርሼ ፍኖተ ሰላም እንደደረስኩ እርግጥ አንዳንድ ችግር ነበረ። እነዛ ነገሮች በተማርኩ ትምህርት ሰራዊቱን ማንተማ አመራር ሰጥቼ ያለምንም መስዋዕትነት እነዛ የባለስልጣኖቹን ከቦ የነበሩትን ሰዎች በአካባቢው እንዲበተኑና በቁጥጥር ስር እንዲሆኑ ተደረገ። በዛን ጊዜ የነበሩ ባለስልጣኖችም ያንን እዛ ሪፖርት አደረኩላቸው። ጓድ ሻለቃ እንዳለ ተሰማ የዛ የሉካኑ ቡድን መሪ ነበሩ። እነ ጓድ ወለ ቸኮር አሁን በህይወት አልነበሩም። እነሱ ነበሩ። ሌሎች ደግሞ አቶ ወርቅነህ መንገሻ የሚባሉ የክፍለ ሀገሩ ዋና አስተዳዳሪ ነበሩ። ለእነሱ ሪፖርት አደረግኩ። ከዛ በኋላ እንደገና አሁን ደግሞ ያንን ነገር የተፈናቀሉ ሰዎች ወደ የሰፈራቸው ተመልሰው ወደ ቀያቸው ተበትን የተቃጠለውን የተፈረሰውን ቤት ሰርተው ወደ ሰፈራቸው እንዲመለሱ ለማድረግ ከህዝቡ ጋር ንግግር እየተደረገ ጅጋ ቅዳሜ ነገር እየተደረገ እነዚህ ሰዎች የተወሰኑ ወረዳዎች ሌሎቹን ሲያስመልሱ ቋሪት የምትባል አንድ ወረዳ አሻፈረኝ አለ። ከዛ ከብዙ ድግግም በኋላ ይሄ ሲደረግ ያንን ሄደው ሰላም ለማድረግ ለእኔ ኃላፊነት ተሰጠ። ግባና ትጥቅ አስፈታ፣ ትጥቅ አልፈታም ያለም ደግሞ በአስፈላጊ ወታደራዊ እርምጃ እየወሰድክ አስፈታ አሉኝ። ከዛ በኋላ ይሄን ሳያዩና ሳያገናዝብ ሰዎቹ እኛ ተጠቅም ዘመናዊ መሳሪያ ነው እነሱ ምንም ኋላ ቀር የሆነ መሳሪያና አንካሴና ጦር ነው የያዙት፣ ሌላ ነገር የለም። ይህንን ከውጊያ ይበልጥ ይህንን ጦር መፍታት የሚቻለው የኃይል ማሳያ በማሳየት መፍታት ይቻላል በሚል ከእኔ ከምመራቸው የሻምበል አዛዦችና የመቶ መሪዎች ጋር በመነጋገር ከቅዳሜ ገባ ውሎ ወደ ቤታቸው የሚመለሱ ሰዎች እንዳይመለሱ አንድ ቦታ እንዲሰበሰቡ፣ ኬላ ወንዝ አለ ብር ወንዝ የሚባል እሱን ተሻግሮ እንዳይሄዱ ኬላ ሁለት ኬላ ነው እሱን አዘግቼ የሚመለሰውን ከገባተኛ የሚመለሰውን ሴት አብዛኛው ሴትና ሽማግሌዎች ናቸው። እነሱን ሰብስቤ አነጋገርኳቸው። እኛ የታጠቅነው ዘመናዊ መሳሪያ ነው፣ ሀገር የሚያጠፋ ነው፣ ቤት የሚያቃጥል ነው፣ በሰው ላይ ከፍተኛ ጉዳት የሚያደርስ ነው። እናንተ የያዛችሁት ይሄን ያህል አይደለም፣ ለምንድን ነው ከእኛ ጋር የምትሉት? እና ስለዚህ አሁን እናንተ ሀገራችሁን ለማጥፋት ለምን አስባችሁ አሁን ገብታችሁ እንዲህ ብሎ መሳሪያ ታጥቆ ከገሩ እንትኖች እነዚህ ጎረምሳዎች ጋር እናንተ ተመካክራችሁ ልጆቻችሁ መክራችሁ መንግስትን ይቅርታ ጠይቁና ይሄ ነገር በሰላም መንገድ እንደ ሌሎች ወረዳ የእናንተም ሰላም ይውረድ፣ ያለዛ ግን በእናንተ በኩል የኛ ሀገር የሚያጠፋ መሳሪያ የታጠቅን ነው። ለመሳሪያም ደግሞ ምልክት የሆነው መጀመሪያ እርምጃ ከመውሰዴ በፊት ጨለማው ወደ ብርሃን የሚለውጥ መሳሪያ አለኝ፣ እሱን ጥቅሽ ያሳያቸዋለሁ። ያን ጊዜ ልታመኑ ትችላላችሁ። ስለዚህ እዛ ሁሉ ከመድረሳችን በፊት
ሰላም እንዲወርድ አድርጉ ብዬ በዚህ ምክንያት መክሬያቸው ሌሎችም መክሯቸው ከዛ በኋላ ወደዛ ሄዱ። ጊዜ ሰጡኝ፣ አንድ ሰዓት ድረስ ጊዜ ሰጧቸው። ይበቃንም አሉ። እስከ ሁለት ጊዜ ሰጣቸው፣ እስከ ምሽቱ ሁለት ሳይመጡ ቀሩ። ልክ እነሱ ሁለቱ ሲያስ አንድ 10 ደቂቃ ጠበቋቸው። ከዛ በኋላ የሞርተር የብራንት ጥይት አለ፣ የሞርተር የብራንት ጥይት ሲተኩስ አካባቢውነትም እንደተባለው ወደ ጨለማ ወደ ብራንት ተለወጠ። ከዛ በኋላ እነሱ ቤተ ክርስቲያን ገብቶ ዳወል ደወሉ። አሉ አቤት አሉ። ከዛ በኋላ ታቦት ተሸክሞ መጡ። እኔ እኮ በቀኑ ነግሬያቸው ለምን እዚህ ሁሉ አደረጋችሁ? አሁንም ይሄንን ከመጣችሁ እኔ ጸጥታ ለማስከበር ነው እንጂ ምህረት መስጠት አይችልም። ምህረት መስጠት የሚችል መንግስት ነው፣ መንግስት ወኪሎች አሉ። ወደ ጅጋ ሄዳችሁ በስልክ ደውሉ፣ ለእኔ ትእዛዝ ስጡኝ። እናንተ ይሄንን ካደረጋችሁ በኋላ እነሱ በሬዲዮ ለእኔ ትእዛዝ ያስተላልፋሉ። ሂዱና እናንተ የምትፈልጉትን ምህረት ጠይቁ ብዬ በዚህ ላኳቸው። እነሱ ሄደው ይህንን ነገር ምህረት ይደረግልን እኛ አጥፍተናል እና እንደ ሌሎቹ ማንኛውም ነገር ተቀብለን ከእኛ መካከል የተፈናቀሉትን ሰዎች መልሰን ለእነሱ ጎጆ ቀልብሰን እንዲመለሱ ቀያቸውን እናቋቁማለን ብሎ በዚህ ምክንያት ከመንግስት ጋር ተስማሙ። ያለምንም ጥይት ሳይተኮስ ይህ ሰላም ተፈጠረ። እኔም በግንቦት ውስጥ ይህን ፈጽሜ በነሐሴ መጨረሻ ላይ ወደ ገነት ጦር ትምህርት ቤት ተመለስኩ። ገነት ጦር ትምህርት ቤት ተመልሼ በማስተማርና በማሰልጠንና በዛ በትምህርት መመሪያ ላይ እንዳለ እንደገና አዲስ ጦር ይቋቋማልና አዲስ ልምድ ያላቸው መኮንኖች ይፈለጋሉ ተባለ። በ1968 ህዳር 14 ቀን እንደገና ሌላ ትእዛዝ ደረሰኝና ወደ ነበልባል ጦር ጠቅላይ መምሪያ የሚባል አለ፣ እሱ በመቋቋም ላይ ነበረ። ለዛ ጦር ሻለቃ አዛዥና ሻምበል ማን ነው ሻለቃ ምክትል አዛዥ የሚሆን መኮንኖች ይፈለጋሉ ተብሎ እኔ በሻለቃ አዛዥነት ተመርጬ እንደገና ወደ አዋሽ አርባ ሄድን። አዋሽ አርባ ከሄድን በኋላ አሁንም መጀመሪያ ነው ድሮ የአየር ወለድና ኮማንድ ያስተማሩን ሰዎች ናቸው አሁንም ሲያሰለጥኑን የነበሩ። ከእነሱ ጋር እንደገና እዛ ተገናኘን። እነሱ እንደገና ወደ ከህዳር ጀምሮ እስከ የካቲት መጨረሻ ድረስ እንደገና ስልጠና ሰጡን። በቀን ወደ 40 ኪሎ ሜትር ነው የምንሄደው። በጠዋት ለቁርስ ስነ ሌሊት ተነስተን ወደ 20 ኪሎ ሜትር እንሄዳለን። ከሰዓት በኋላ ወደ 20 ኪሎ ሜትር ደርሶ መልስ ማለት ኦልሞስት በቀን ቀንና ሌሊት ጨምሮ 40 ኪሎ ሜትር በየቀኑ በእግራችን እንሄዳለን። ይህንን ካደረግንና ከጨረስን በኋላ መጀመሪያ ተመርተን የተመረጥነውን ሰዎች ወደ 10 የምንሆን ሻለቃ አዛዦች በሻለቃ አዛዥነት ተመረጥ። ሌሎች ደግሞ እንደዚህ 10 የሚሆኑ በሻምበል በሻለቃ ምክትል አዛዥነት ተመደቡ። ከዛ በኋላ ሰራዊቱ ተመልምሎ ቅጠራ ተደረገ። እንደ እድል ሆኖ ለእኔ የደረሰኝ የእኔና ለጓደኛዬ አሁንም በህይወት አሉ፣ ኮሎኔል በቀለ ገብ ይባላሉ። የእሳቸው 205 ሻለቃ ነበልባል ሻለቃ የሚባል እና የእኔ ደግሞ 207 ነበልባል ሻለቃ የሚባሉ ፊቼ ደረሳቸው። ይሄን ጦር ይዘን ፊቼ ገባን። ፊቼን ከመጋቢት ጀምሮ እኛ ደግሞ ያንን የተማርነውን ትምህርት አማካሪዎቹም እኛን ያሰለጠኑ ሰዎች ደግሞ በአማካሪነት ደረጃ ሆኖ ፊቼ ሰላሌ ውስጥ ነው። እዛ እንደገና ከመጋቢት እስከ ነሐሴ መጨረሻ ድረስ አሰለጠን ናቸው። እነሱም ካሰለጠን በኋላ እኔና ኮሎኔል በቀለ የእሱ 205 ነበልባል ሻለቃ ነው የሚባለው፣ የእኔ 207 ነበልባል ሻለቃ ነው የሚባለው። ይህን ሁለቱን ሻለቃን ይዘን እንደገና ወደ ትግራይ ገባን። ወደ ትግራይ ከገባን በኋላ እኔ ወደ ስምብላ ወረዳ ተመልሼ አዲ ገብሩ እዛ ተደረጉ። ከዛ በኋላ የተወሰነ ኃይል ጋራ ግጭት ተደረገ ነሐሴ 16 ቀን። ከእነሱም የተወሰነ እነሱን በቁጥጥር ስር ዋልናቸው። እጅ የሰጡትን እጅ ሰጡ፣ እነሱን ለመንግስት አስረከምናቸው ትጥቃቸው መስከ። ከዛ በኋላ አካባቢ ሰላም ሆነ። እንደገና እዛ እንዳለውኝ እንደገና ደግሞ በአክሱም አንድ ሌላ ችግር ተፈጠረ። በአስቸኳይ ተነቃነቅ ተባልኩ። ያንን ሻለቃ 207 ነበልባል ሻለቃ ይዤ ሌሊት ተጓጉዤ አክሱም ደረስኩ። አክሱም የተባለውን ነገር አባት ጦር ነበረ እዛ ቦታ፣ የእኔን አባት ጦር በማጠናከር የነበረውን ችግር ፈታን። ከዛ የተመሰረ ድረስ ከዛ እስከ መስከረም 1969 ዓመተ ምህረት መስከረም መጨረሻ ድረስ እዛ ቆየው። ከዛ በኋላ ከዛ ደግሞ በአስቸኳይ ወደ አስመራ እንድትሄድ ተባልኩ። በአውሮፕላን በመስከረም ወር 1969 ዓመተ ምህረት 207 ነበልባል ሻለቃ ይዤ አስመራ ገባሁኝ። ከዛ በኋላ ያ ማይነፊ የሚባል የውሃ ግድብ አለ ከአስመራ ወደ 29 ኪሎ ሜትር የሚርቅ። እሱን ከ31ኛ እግረኛ ሻለቃ እና ከ11ኛ እግረኛ ሻለቃ ከእነዚህ ሰዎች ከሶስቱ ሻለቆች ጋር በመሆን በመፈራረቅ
የእጀባና የጥበቃ በማድረግ በ12ኛ እግረኛ ብርጌድ ስር ተደራቢ ሆኜ ሳገለግል ነበር። ይህንን እንዳገለገልኩ እያለሁኝ በ1939 መካከል እዛ እንዳለሁኝ ማይነፊያ አካባቢ እንዳለሁኝ እንደገና በዚህ በጎንደር በሁመራ በኩል የዚህ የተነቃነቀ ጦር ነበረ። ይሄ የገስት ግብረ ኃይል የሚባል ነበር። ገስት ግብረ ኃይል በሚነቃነቀበት ጊዜ የገስት ግብረ ኃይል አዛዥ ሜጀር ጀነራል ዘውዴ ገብረየስ ነበሩ አዛዡ። እንደገና የዛ ውስጥ ደግሞ ሶስት ሻለቆች አሉ። ከሶስቱ ሻለቆች አንደኛው 99ኛ ሜካናይዝ ሻለቃ የሚባል ነው። እሱ ከጅጅጋና ከተለያየ ጦር የተወጣጣ ጦር ነው ያቋቋመው። ከመሐንዲስ ከምድር ጦር መሐንዲስ ከአምስተኛ መድፈኛ ሻለቃ የተወጣጡ ናቸው። እነዚህን ሻለቃ ያቋቋመው ብረት ለበሶቹ ደግሞ ከ10ኛ ሜካናይዝ ብርጌድ የመጡ አመራሮች የተወሰኑ ከ10ኛ ሜካናይዝ ብርጌድ የመጡ ነበሩ። የዚህ ሻለቃ አዛዥ ብርጌድ ጀነራል ገዝሙ በዛ ወርቅ ነበሩ። አሁንም በህይወት አሉ። እሳቸው በጎንደር አካባቢ እንዳሉ ይቆስላሉ። እሳቸው ማመቆላቻቸው ከዛ በኋላ የዛ ሻለቃ ጦር እንደገና ሜካናይዝድ ትምህርት የተማረና የዚህ ዕውቀት ያለው ሰው ያስፈልጋል ተብሎ ቀደም ብሎ ብርጌድ ጀነራል ገዝሙ በዛ ወርቅና እኔ በአንድ ሻለቃ ውስጥ ማለት ጅጅጋ 9ኛ ሜካናይዝድ ሻለቃ ውስጥ ስለነበር ሁለታችንም የሜካናይዝድ ትምህርት ዕውቀት ነበረን ማለት ነው። ከዛ በኋላ እኔ እሳቸውን ተክቼ የዛ ሻለቃ አዛዥ ሆንኩ። በቀለ ገብም የ205 እሱም ሽሬ ነበረና ከሽሬ ጦሩን ይዞ መጣ። የዚህ የግብረ ኃይል አካል ሆነ። ሌላ ለሁለታችን ከፍተኛ የመርፍ ድጋፍ ይሰጥ የነበረው ደግሞ 4ኛ መርፈኛ ሻለቃ የሚባል በሜጀር ጀነራል ጌታቸው ገዳሙ የሚመራ የነበረ እሱ ደግሞ ይሄንን እሳቸው ደግሞ ከድሬዳዋ ይሄንን ይዘው ይመጣሉ። ከዛ በኋላ ያንን ጦር ነው እንደገና ይዤ ግንቦት 11 ቀን ከዚህ ከተክል ድንጋይ በመንቀሳቀስ ሰኔ 4 ቀን ሁመራ ገባን። ሁመራ ቀደም ብሎ 4ኛ እግረኛ ሻለቃ ሁመራ ነበረ። ያ ሁመራ የነበረው ሻለቃ በሄዱ ተደምስሰው ጦር ሰፈሩ ተበትነው ስለነበረ ያንን ነገር ቀንና ሌሊት ውጊያ አድርገን 22 ቀን ተዋግተን ማለት ነው ግንቦት 11 ቀን ንቅናቄ ጀምረን ሰኔ 4 ቀን ያንን ነገር ቁጥጥር አደረግን። ያንን ቁጥጥር በሚያደርግበት ጊዜ ግንባር ቀደም በር ከፋች የኔ ሻለቃ ነበር። 9ኛ ሜካና ሻለቃ እኔ ነኝ። ከመጀመሪያ እስከ መጨረሻ ድረስ ግንባር ቀደም የዛ ዘመቻ አዛዥ እኔ ነበርኩ። ለእኔ ከአምስተኛ ከ205 ከኮሎኔል በቀለ ገብዬ በየምዕራፉ አንዳንድ ሻምበል ይደረብልኛል። ሁለተኛ ደግሞ ከሜጀር ጀነራል ጌታቸው ገዳሙ ደግሞ የመርፍ እርዳታ ለማግኘት ደግሞ የመርፍ ተኳሾች ለእኔ ይመደባሉ። ከዛ ከኔ መሳ ውጪ አንድ ሻምበል የተዋጊም አንድ ሻምበል ተደርበውልኛል። እንደገና ደግሞ 106 ጸረ ታንክ መሳሪያ ተመድበውልኛል። የመርፍ እርዳታ ቀጥታ አገኛለሁ። ጋምን የኋላ ደጀን ሆኖ ደግሞ ደጀኑን የሚጠብቅ ተወርዋሪ ሆኖ የሚጠብቅ ከ205 ከኮሎኔል በቀለ ገቤ ተደርበውልኝ የነበልባል ሻምበል አለ። ያንን ይዤ ሁመራ ገባን። ከተቆጣጠር ሁመራ ላይ እንዳለንና ይህን ቁጥጥር አድርገን እንደተረጋጋን ደግሞ በምስራቁ በኩል ውጊያ ተከፈተ ተባለ። ውጊያ ሲከፈትና ሶማሊያ በሀገራችን ላይ ወረራ በምታደርግበት ጊዜ በመጀመሪያ ጊዜ ሜጀር ጀነራል ዘውዴ ገብረየስ እሳቸው ተፈልገው ሄዱ። ወዲያውኑ ሳይቆይ 4ኛ መርፈኛ ሻለቃ ወደ ምስራቅ እንዲመለስ ተብሎ ትእዛዝ መጣ። ሜጀር ጀነራል ጌታቸውን አቀውም ያንን መርፈኛ ሻለቃ ተመልሰው ይዘው ሄዱ። እኔም ሳምንት ባልሞላ ጊዜ ውስጥ እኔ በአስቸኳይ በአውሮፕላን ወደ አስመራ ሄጄ ከአስመራ ወደ ምድር ጦር በመምጣት ለምድር ጦር ሪፖርት እንዳደርግ ተደረገ። በአስቸኳይ ወደ ምድር ጦር መጥቼ ሪፖርት ለጀነራል ከፈለኝ ይብዛ ለሜጀር ጀነራል ከፈለኝ ይብዛ እሳቸው በዛ ጊዜ የምድር ጦር ምክትል አዛዥ ነበሩ ለእሳቸው ሪፖርት አደረጉ። እሳቸው አሁን በአስቸኳይ ወደ ጅጅጋ ትፈለጋለህ እና ጅጅጋ ትታወራለህ አሉኝ። እኔ እኮ ያን ጦር ከነበልባልም ሲመጣ አላስረከብኩም። አይነፊ እንደዚሁ ለኮሎኔል አበበ ዱባላይን አስረክቤ የመጣው ዝም ብዬ ባደራ፣ አሁንም ይሄንን አላስረከብኩም እንዴት ሄዳለሁ ስል የሀገር ጉዳይ ነው፣ ንብረትና ገንዘብ ከሀገር በኋላ ነው፣ አሁን አንተ ጊዜ የለህም፣ በአስቸኳይ ትፈለጋለህ፣ በጅጅጋ የአስረኛ ሜካናይዝድ ብርጌድ የዘመቻ መኮንን እንድትመደብ ስለተደረገ በአስቸኳይ እዛ እንድትሄዳሉ። እዛ ከደረስኩ በኋላ አንድ 5 ቀን ያህል በዘመቻ መኮንን ከሰራ በኋላ የ33ኛ ታንክ ሻለቃ አዛዥ ኮሎኔል ሌተና ኮሎኔል አሰፋ ተሰማ እሳቸው በዛ በውጊያ ላይ ይሞታሉ። ከዛ በኋላ እዛ ቦታ አዛዥ ስላስፈለገ በጅጅጋ ማለት በጭናቅሰንና ባህሮ ሬሳ በኩል ነው ይሄ ታንክ የተሰለፈው።
ይሄ ታንክ 33ኛ ታንክ ሻለቃ ማለት መጀመሪያ እግረኛ ነበር ኮንኮይ ዘመተ ነው። ከዛ ከሙስታይል ወደ ጭነቅስ መጥቶ ደግሞ ሞተራይዝድ ሆነ ነው ሜካናይዝ በሚቋቋምበት ጊዜ ከሞተራይዝድነት አሁን ወደ ሻለቃ ነው ወደ ታንክኝነት ተለውጦ M47 የታጠቀ ነው። ይሄ ሻለቃ የሱ ሻለቃ አዛዥ ሆንኩ። በዚህ የውጊያው ከዛ ከፍተኛ የሶማሌ ወረራ ለመገፋትና ለመቀልበስ ወረራውን ለመቀልበስ ከፍተኛ የሆነ የምንችለውን ያህል እነሱ ያላቸው የታጠቁት መሳሪያ ያላቸው መሳሪያና ድጋፍ ከኛ በላይ ነው። እኛ ባለው ወኔና ባለው የአየር ኃይል ድጋፍ ባለን የመርፍ የመርፍ ርቀታችን እኛ ከነሱ ጋር የተመጣጠነ አልነበረም። ይህን ውጊያ ስናደርግ ቆየን። በመጨረሻ ያንን ነገር እያደረግን እስከ መጨረሻው ገጥተን ለማቆም ስላልተቻለ በውስጡም ደግሞ አንዳንድ የጦሩ ውስጥም ደግሞ አንዳንድ ሰርጎ ገቦች አሉ። የጦሩ ስነ ልቦና የሚሰልሙ እና ጦሩ ወደ ኋላ እንዲያፈገፍግ የሚያደርጉ መሪዎችንም ከኋላ የሚመጡ ነበሩ። ያ ሁሉ ተጽዕኖ ተደርገው ያንን ጅጅጋ ተለቀው እንደገና ወደ አደዋይ ማለት ከካራ ማራጃ አርባ ጦሩ ወደዛ ሄደ። እንደገና ይሄንን ጦሩን እንደ አቁሞ መልሶ መቋቋም ተደረገ። መስከረም 1 ቀን 1970 ዓመተ ምህረት መልሶ ማጥቃት እንዲደረግ በሌፍትናንት ጀነራል ተሳይ ገብረ ኪዳን እሳቸው ማዘዣ ተባዛ አቋቁሞ ነበር። በእሳቸው ለሰራዊቱ ትእዛዝ ተሰጠ። ትእዛዝ የተሰጠው በጎህ ማጥቃት እንድናደርግ ነበር። የጎህ ማጥቃት ጦሩ አልደረሰም። የጎህ ማጥቃት ማለት ጠዋት ከንጋቱ 11 ሰዓት ነው። በ11 ሰዓት ጦሩ አልደረሰም። ምን እንደምንም ተብሎ ወደ 1 ሰዓት እና ከነጋ በኋላ ማለት ነው ማጥቃት ገርባሳ ላይ ተደረገ። እሱም ያልተሳካ ውጊያ ተደረገ። የሻለቃ አዛዦች ግማሹ ከኋላ ተመጣ። የሶስተኛ እግረኛ ሻለቃ አዛዥ ሻለቃ ጌታቸው ይመኑ የሚባሉ ከኋላ ተመጡ። እሳቸው ወደቁ። የሌላም ቆሰለ። ከዛ በኋላ ያዛን ግንባር ተበላሸ። እኔም በሁለተኛ ቀን እኔም በውጊያ ላይ እንዳለው በዛው ግንባር ቆሰልኩ። ከዛ በኋላ መስከረም 1 ተመትቼ መስከረም 2 ከዛ በሰዎች ጥረት ከዛ ከውጊያ ውስጥ አውጥተው በሄሊኮፕተር ወደ ድሬዳዋ አገለሉኝ። ከዛ በኋላ ከድሬዳዋ ጠቅልዬ መጥቼ ከሐረርተኛ ሁኝ ከመጀመሪያ ድሬዳዋ ከድሬዳዋ ወደ ሐረር ሆስፒታል ከሐረር ሆስፒታል በጣም ብዙ ቁስለኛ ስለነበረ በጣም ጥበት ስለነበረ እና እኔ ደግሞ የቆሰልኩት እስከ 6 ወር የሚያቆይ ስለሆነ ይህን ሁሉ እዚህ ከምትቆይ ወደ አዲስ አበባ እና ጦር ኃይሎች በቤተሰብ አካባቢ ሆነ በተመላላሽ መታከም ይሻላል በሚል እንደገና ወደዚህ ተሳፈልኝ። ወደዚህ መጣሁ። በተመላላሽ ከወሎታ እየተመላለስኩ ሲታከም ቆየሁኝ እና በመሀከል በዛ ውጊያ በተደረገውና ባለ ሁኔታ እኔ ያላወቅኩም ያኔ ለሻለቃ ነበርኩ። ከሳስ 21 ቀን 1970 ዓመተ ምህረት በቁስለኛ ሆኜ በሕክምና ላይ እንዳለ የተፋጠነ የማዕረግ ንግዛት የሌተና ኮሎኔልነት ማዕረግ ተሰጠኝ። እዛ ውጊያ ላይ እንዳለው ከዛ በኋላ እንደ ተሰጠኝ እንደገና ቁስሌ ማለት ጄሶም ሳይፈታ እንደገና ለ28ኛ ሜካናይዝ ብርጌድ የ28ኛ ሜካናይዝ ብርጌድ የአዛዥ ሆነው የተመደቡት ብርጌድ ጄኔራል ውበቱ ጸጋይ ናቸው። ያኔ እሳቸው ሌተና ኮሎኔል ናቸው። እኔ ደግሞ ገና ሌተና ኮሎኔል ገና መሆኔ ነው። መጀመሪያ ሻለቃ ነበርኩ። ለሱ ኤታ ማጆር ሆነ ተመድባል እና ሄድ ተብዬ ወደ ምድር ጦር ተጠርቼ መጣሁኝ። ከሁለታ መጥቼ ሲመጣ እንደገና የኮሎኔል አባቴ ጻድቀ ካቀረብኩ አስተዳደር መኮንን ነበሩ። ኮሎኔል አባቴ ጻድቀ እሳቸው ዘንድ በሚቀርብበት ጊዜ እሳቸው ጄሶ አልተፈተም፣ አንተ ጄሶ እንዴት አልተፈተም አሉ። እኔ አይደለም እኮ ሐኪም ነው የሚፈታው ምነው አልኳቸው። አንተ እኮ አሁን ለ28ኛ ሜካናይዝ ብርጌድ ተመድበሃል አዝ ምክትል አዛዥነት፣ ጄሶ ከእጅ አልተፈታም እንዴት ይሆናል አሉ። ይሄ ከታዘዘ ያው ስራ ነው እና ለምን አይሄድም ታዲያ? ሐኪም የሚፈታ ከሆነ ይፍታና መሄድ ይችላሉ አልኩት። አይ እንደዚህ ማይሆን ማሉ። እንደገና ጀነራል የምድር ጦር አዛዥ ጀነራል ከፈለኝ ዘንድ ቀረብኩ። አይ ይሄም አይሆንም ተባለ። ሪፖርት ያን የብሔራዊ አብዮታዊ ዘመቻን የሚመሩት ብርጌድ ጀነራል ገብረ ክርስቶስ ቡሊ ነበሩ። ለእሳቸው ሪፖርት ተደረገ። እንዴት እንዲህ ይሆናል ተባለ። እንደገና ሌላ አዛዥ በእኔ ምትክ ታዘዘ። እኔ ትንሽ እንደቆየሁኝና አንድ ወር ያህል ጄሶ እንደተፈታ እንደገና ሌላ ለምድር ጦር ወታደር ፖሊስ የሚያገለግሉ 500 የሚሆኑ ወንድና ወደ 28 የሚሆኑ ደግሞ ሴቶችን ምልምል ወታደሮች ተቀጥሮ እንዲሰጡኝና እነሱም በአስቸኳይ ፊቼ ለና ለገዳዲ ለ3 ወር ለ6 ወር አሰልጥኜ ለዚህ አንድ ሻለቃ እንዳበቃ ታዘዝኩ። እነዛን ሰዎች ወዳው እንደተመደብኩ ምድር ጦር ወታደር ፖሊስ ያንን 528 ምልምል ወታደሮች መጋቢት 3 ቀን 1970 ዓመተ ምህረት በፊቼ ለማሰልጠን ይዤ እዛ አቋቋምኩ። እዛ ሰለጠንኳቸው። የ3 ወር እዛ ከሰለጠኑ በኋላ
እንደገና እነሱን ይዤ ለገዳዲፍ ይዤ መጣሁ። እነሱን የሶስት ወር እዚህ ከሰለጠኑ በኋላ ከጨረሱ በኋላ በናሴ መጨረሻ ላይ በምድር ጦር ዋና አዛዥ ማለት የምድር ጦር ዋና አዛዥ የሜጀር ጀነራል ከፈለኝ ቪዛ በተገኘበት ያሰራ የተመረቀ ግማሹ የምድር ጦር ወታደር ፖሊስ፣ ግማሹ ደግሞ የብሔራዊ መስክ ዘመቻ ጥበቃ፣ ግማሹ ደግሞ የእዞችና ልዩ ልዩ ቦታ ሄደው እንዲያጠናክሩ ተደረገ። እኔ እዛ እንዳለሁኝ ከዛ በኋላ የፖለቲካ ትምህርት የካቲት ገባሁኝ። ለፖለቲካ ትምህርት እንዳለውና ትምህርት አንድ ሳምንት ያህል ነው። አንድ 15 ቀን እንደተማር እንደገና በአስቸኳይ ተፈለጋለ። ትምህርቱን አቋርጠ ወደ ታጠቅ ጦር ሰፈር ተተዋልኩ። ትምህርት ተቀጥሮት ጋር ወደ ታጠቅ ጦር ሰፈር ሄጀ ለሜጀር ጀነራል መሪ ንጉሴ ሪፖርት አደረኩ። ከኔ ጋር ይሄን ነው ብርጌድ ጀነራል ሰብስቤ ንጋቱ ነው ሁለታችን ተያይዘ ለእሳቸው ሪፖርት አደረግ። ካደረግን በኋላ አሁን ለጊዜው እዚህ 18ኛ ተራራ ክፍለ ጦር የሚባል ይቋቋማል። በማቋቋም መልመሎችን እያስገባን ነው። ለጊዜው አሁን በአዛዥነት የተመደቡት ብርጌድ ጀነራል ተስፋዬ ሀብተማርያም ናቸው። እሳቸው ለወደፊት ለእንትን ይላል። ለጊዜው እዚህ ጋር አንተም እንደ ምክትልነት እናንተም እዚህ የተረዳዳቸው ጦሩን አቋቁሙ ተባለ። ከዛ በኋላ እንደ 15 ቀን ያህል እንደቆየን ብርጌድ ጀነራል ተስፋዬ ሀብተማርያም እሳቸው ከቦታው ተነሱ። እኔ የዛ ጦር አዛዥ ሆንኩ። ብርጌድ ጀነራል ሰብስቤ ንጋቱ ደግሞ የኔ ኤታማዦር ሆኑ። ሁለታችን እዛ ተመደብን። ከዛ በኋላ ወደ ታህሳስ 23 1972 ማለት ነው ይሄን ጦር ለማሰልጠን እንደገና እዛ የሶስት ወር ስልጠና እዛ ጀመር። እያሰልጠን ሶስት ወር እዛ ያ የራሻ ጓዶች ነበሩ። የእነሱ ናቸው በበላይነት እንትን ስልጠናውን የሚከታተሉት በእነሱ አማካሪነት እና በእኛ የተለያየ ነገር። ይሄን አንድ ሁለት ተራራ ክፍለ ጦር አንድ ጊዜ ማቋቋም በጣም ከባድ ነው። እያንዳንዱ ተራራ ክፍለ ጦር 12,500 ሰራዊት ማለት ነው። ለዚህን 50 ሰራዊት በተለያየ መሳሪያና ትጥቅ አሰልጥነን ቀንና ሌሊት እነሱን በሶስት ወር ካሰለጠን በኋላ እና መሳሪያናቸውን ካወቁ በኋላ እና እስከ ጓድ ደረጃ እና እስከ መቶ ደረጃ ስልት ውጊያ ከተማሩ በኋላ እንደገና በበረሃ ሞቃታማ በሆነ ቦታ ደግሞ እንደገና ሄደው በከፍተኛ ደረጃ በሻለቃና በብርጌድ ደረጃ ስልታዊ ልምምድ መለማመድ አለባቸው ተብሎ መንግስት ባቀደው መሰረት እንደገና ወደ ሁርሶ እንድንሄድ ተደረገ። በሁርሶ እንደገና ሁርሶ ስንነቃነቅ የመጀመሪያው የኔ ብርጌድ የኔ ክፍለ ጦር ነው ወደ ሁርሶ የተነቃነቀው። የኔ ብርጌድ ውስጥ 36ኛ ተራራ ብርጌድ በብርጌድ ጀነራል ባህሉ ክንዴ የሚመራ የእሱ ቀዳሚ ሆኖ ሚያዝያ 3 ቀን ወደ ሁርሶ ተነቃነቀ። ተከታታዮቹም ተከታተሉ። በአጋጣሚ እኔ ደግሞ ሰርጌ ሚያዝያ 5 ነው፣ ከሁለት ቀን በኋላ ሰርገኛ ደግሞ መስተል አገባ ነው። በዚህ ምክንያት እኔ ወደ ኋላ ቀረሁኝ። ሌሎች ብርጌዶች ተጠቃለው ሁርሶ ገቡ። ከዛ በኋላ 28 ቀን ለሰርግ ተብሎ ፍቃድ ተሰጥቶ ነበር። በዚህ በጦሩ ንቅናቄ ወደዛ በማድረጉ ምክንያት አዲስ ጦር ነው እዛ አዲስ ሰፈር በሚደርስበት ጊዜ በተከሰተው ልዩ ልዩ የውሃ የበሽታ የተቅማጥ የተኳት ምክንያት እንደገና እኔ ሰርጉን ያንን አቋርጬ ለ28 ቀን የተሰጠኝ ፍቃድ በ5 ቀን ተቋረጠ እና እሁድ አግብቼ እኔ አርብ ዕለት ወደ ሁርሶ እንድነቃነቅ ተደረገ። ሁርሶ የጦረን እዛ ሳንሰለጠንኩ ከዛ በኋላ እዛ የሻለቃ የብርጌድ አዛዥነት ልምምድ አደረግ። ከእኔ ጋር ያለ ሁለተኛው ክፍለ ጦር የ19ኛ ተራራ ክፍለ ጦር ነው የሚባለው። የዚህ 19ኛ ተራራ ክፍለ ጦር አዛዥ ደግሞ ኮሎኔል በቀለ ኃይሌ ናቸው። የሁለታችን ግራና ቀኝ ሆነን እነዚያ ሰዎች ፕሮጀክት 72 ተብሎ በጌተና ኃይሌ የብርጌድ ጀነራል ጌተና ኃይለ እሳቸው በበላይነት እየተቆጣጠሩ እኛ ስልጠናችን እዛ ጨረስ። ይህን ስልጠና እንደገና ማዕከላዊ ኮሚቴ አባሎች እንደገና ስብሰባ ካደረጉ በኋላ የእኛን የውጊያ ብቃት እንዲገመግሙ አንድ ቡድን በሜጀር ጀነራል አስራት ብሩ የሚመራ ወደ እኛ ይመጣሉ። ነሐሴ 22 ቀን 1972 ነው እሳቸው መጥቶ ገመገሙ። ከዛ በኋላ የእኔ ጦር ወደ ሰሜን እንዲሄድ እና አሁን የደረሰበት የውጊያ ብቃቱ እና ትጥቁ እና ዝግጁነቱ አስተማማኝ ይመስላል በሚል እሳቸውን ይሄን ወስነው ሪፖርት ተደረገ። የኮሎኔል በቀለ ደግሞ 19ኛ ደግሞ እሱ ደግሞ ወደ ምስራቅ እዝ ወደ ጅጅጋና ወደ ታች ሄዶ እሱም ደግሞ ልምምዱን በዛ በኩል እንዲያደርግና እዛ ያለውን ጦር በተወርዋሪነትም በማንኛውም እንዲያግዝ እሱ ወደዛ ተመራ። እኔ ወደ ትግራይ ገባሁኝ። ከትግራይ ከገባሁ በኋላ በ1900 ያንን የንቅናቄ ጀምር ነው ሰኔ 28 ነው ሰኔ 28 ተነቃንቀን ሐምሌ 7 ነው ወደ ኳ መቀሌ የገባ ነው። ከዛ በኋላ ከዛን ጀምሮ እስከ በጠቅላላው እዛ የነበረውን አሰሳና እዛ የነበረውን
የጸጥታ ማስከበር፣ እዛ የነበረውን የዚህ የከተማዎች አለመረጋጋት፣ የሌሎችን ሁሉ እነዚህ ነገር ጸጥታዎችን በማስከበር የሁሉም አውራጃዎች ላይ ብዙ መካተት ያደረገ 18ኛ ተራራ ክፍለ ጦር ከፍተኛ የሆነ መስዋዕትነት፣ ከፍተኛ የሆነ አስተዋጽኦ አድርጓል። ከዛ በኋላ ደግሞ እዛ እንዳለ በ74 ዓመት ነው በ1974 መጀመሪያ ላይ ማለት ነው ከመጀመሪያ ከዛም ከመደረሳችን በፊት ለኤርትራ በተለይም ለአስመራ ከተማ ዋና ጥበቃው አስጊ ስለሆነ አንድ ከኔ ክፍለ ጦር አንድ ብርጌድ ወደ አስመራ እንዲሄድ ተብሎ በብርጌድ ጀነራል በሀይሉ ክንዴ የሚመራ በጓድ ዳዊት ወልደ ጊዮርጊስ ጥያቄ ቀርቦ እንደገና ስለተፈቀደላቸው ከኔ አንድ ብርጌድ 36ኛ ተራራ ብርጌድ ወደ ኤርትራ ቀደም ብሎ ሄደ። 3 ተራራ ብርጌዶች በእኔ እጅ ጠሩ ማለት ነው። 35ኛ ተራራ ብርጌድ፣ 37ኛ ተራራ ብርጌድ እና 38ኛ ተራራ ብርጌድ የሚባሉ እነሱ በእኔ እጅ ቀሩ። ከእነሱን እያደረግን እያለን ቆይተን እንደገና ያንን ነገር በማረጋጋትና ከኔ ቀደም ብሎ 36ኛ ሚሊሺያ እግረኛ ብርጌድ እግረኛ ክፍለ ጦር በብርጌድ ጀነራል ለገሳ በጀ የሚመራ ክፍለ ጦር ነበረ። ሁለታችን ክፍለ ጦሮች ያንን ነገር በማድረግ ከተረጋጋ በኋላ የኔ ወደ ኤርትራ እንዲገባ ተደረገ። በኤርትራ ከገባን በኋላ በታህሳስ ወር በ1974 ማለት ነው ለቀይ ኮከብ ዋዜማ፣ ያኔ የቀይ ኮከብን እኛ አናውቀውም። ከዛ በኋላ ያንን ነገር ከተደረገ በኋላ ከሌሎች ከአራት ብርጌድ እንደገና ተጨምሮልኝ ከሶስተኛ ክፍለ ጦር 10ኛ እና 12ኛ ብርጌድ ለእኔ ተደርቦ እንደገና ደግሞ ከሁለተኛ ክፍለ ጦር 31ኛ እና 2ኛ ፓራ ኮማንዶ ተደርቦልኝ የራሴን ብርጌዶች ይዤ በደጋ አማሴን በኩል ወደ ሰልሞናይ እና ወደ ገተ ላይ ወደዚህ ወደ እንትን የሚጓጓር በሚባሉ ፍልፍል እና ፍቼ መራራ በሚባሉ ተራራዎች ትልቅ አሰሳ እንዲናደርግ ተደረገ። ወደ ሻይብ ድረስ ከታች ያሉትን እነዛን ተማመረን ከዛ በኋላ እስከ ጥር 5 ቀን ይሄንን አሰሳ ካደረግንና ትልቅ እንትኖች ካደረግንና ዘዛ ለአስመራ ከተማ ውፌታ ካስገኘን በኋላ እንደገና የኔ ጦር እንደገና አንድ ብርጌድ ለ14ኛ ክፍለ ጦር ተደረበው አዲቀይ እንዲቀርና ሌሎች 3ቱን ብርጌዶች ይዤ ወደ ከረን እንዲገባ ተደረገ። ከረን እንደገባሁኝ የ36ኛ ብርጌድ የአንገርኔ መንገድ ወደ አቆርደት መንገድ እንዲወጥር ሲደረግ 37ኛ እና 38ኛ የከረንን ዙሪያ ጥበቃ እንዲያደርጉ ተደረገ። ኋላ 38ኛ ሙሉ በሙሉ የከረንን ዙሪያ ጥበቃ እንዲያደርግ ሲደረግ የቀይ ኮከብ ዘመቻ እንደተጀመረ 37ኛ ተራራ ብርጌድ ለመብረቅ በሜጀር ጀነራል ቁምላቸው ደጀኔ በሚመራው በከርከበት በኩል ለዘመተው ጦር ለዛኛው ሁለተኛ ክፍለ ጦር ለነሱ በዛ በኩል ለሁለተኛ ክፍለ ጦር በዛ ዘመቻ ስር ተሳታፊ ስለሆነ ለሁለተኛ ክፍለ ጦር ተደራቢ ሆኖ 37ኛ ተራራ ብርጌድ የቀኝ ክንፉን እንዲጠብቅ ተብሎ ከኔ ተደርቦ ለነሱ ተደረበ። እኔ 2 ብርጌዶቹን ይዤ የነን የከረን ጥበቃ ላይ እንዳለሁኝ እንደገና ያው የቀይ ኮከብ ዘመቻ ተከስቶ ውጊያው እንዳለ ሰና የካቲት 15 ቀን ማለት ነው የካቲት 15 ቀን ለ16 አጥቢያ ስልክ ተደውሎ ከጀነራል ሜጀር ጀነራል ከሚኒስትሩ ከነበሩ ሜጀር ጀነራል ሀይሉ ገሳ ተማራ በአስቸኳይ በነገው ቀን በሄሊቦርን የሚባል እኔ ያቋቋምኩት የኮማንዶ አለ በራሴ ኢኒሽቲቭ አንድ ገስት ሻለቃ የሚባል አለ፣ ገስት መከና ሻለቃ የሚባል አለ። መጀመሪያ በኮማንዶ ነው ያሰለጠንኩት። ከዛ በኋላ ደግሞ ሄሊቦር ሆኖ አንድ ሻለቃ በአንድ 30 ደቂቃ ባልሞላ ውስጥ ትጥቁን ሁሉ ይዞ በሩጫ ሄሊኮፕተር መሬት ሳይነካ በሰማይ እየዘለለ የሚወጣ ጦር ነበረኝ። ያንን ጦር ይዘ እንደገና በአስቸኳይ ናዶ ግንባር ሄደ ለጀነራል ውበቱ ሪፖርት እንድታደርግ ሌላ ብርጌድ በተከታታይ ይደርሳል አሉኝ። ያንን እንደገና በጠዋቱ ይሄን ዝግጅት እያደረግኩ እንዳለው ጀነራል መስፍን ገብረቃል ሜጀር ጀነራል መስፍን ገብረቃል እና ሜጀር ጀነራል ከፈለኝ ይብዛ እነሱ በጠዋት መጡ በአውሮፕላን። ከዛ በኋላ የአውሮፕላኑ የኔን ጦር በአስቸኳይ እንድትሄድ አሉኝ። እኔ ሌሎች አውሮፕላኑ ቀረበልኝ እንደተባለው ጦር በቀደም ብሎ የሰለጠነ ስለሆነ በአጭር ጊዜ ውስጥ አንድ የገስጥ ሜካናይዝድ ማነው ገስጥ ተራራ ሻለቃ እና አንድ ደግሞ የቀኝ ሻምበል እነዚህና የመምሪያ መኮንኖች እና ሌሎች ጉዳዩን የሚመለከታቸውን ሰዎች ይዤ ለጀነራል ውበቱ እጅ ሪፖርት አደረግኩ። በትክሲ ግንባር አስጊ ያለ 3ኛ ክፍለ ጦር
ታች ደግሞ BM8 አለ። የዛ ግንባር እንዳ የግንባሩን ውጊያ የሚያስተባብረው ኮሎኔል በቀለ ሀብቱ ነበረ፣ ሻለቃ ነበረ ያኔ። እንደገና ደግሞ አራተኛ መርፈኛ ብርጌድ የሚባለው ጠቅላላ የዛ ግንባር እያስተባብሩ የነበሩ ደግሞ ኮሎኔል እሸቱ ከተማ ነበሩ። እነዚህ ነገሮችን ሁኔታን አስረዱ። የእሳቸው የዘመቻ መኮንን የጀነራል ውበቱ ጸጋዬ የዘመቻ መኮንን የነበሩት ብርጌድ ጀነራል ወንድ ወሰን ሰይፉ ይባላል። አሁንም በአሜሪካ ነገር ነው ያሉት። በእነሱና በጀነራል ውበቱ እንደተነገረኝ ያን ጻፍ ተቀብቼ ያንን ግንባር ቀብቼ ለሌሊቱን በውጊያ ላይ አደር ግንባሩንም ሳናስደፍርና ያንንም የከባድ መሳሪያዎችን ትልቅ ዋስትና ሆነን አሳደርናቸው። እኔ ተከታታይ በማግስቱ በ17 36ኛ ተራራ ብርጌድ ብርጌድ ጀነራል ባህሉ ክንዴ የሚመራ መጣ። እንደመጣ ግንባር ገባ። ተከታታይ እንደገና 38ኛ እሱም ተከትሎ በአንድ ቀን ልዩነት እሱም ገባ። ከዛ በተከታታይ 37ኛም ገባ። ትንሽ ቆይቶ 35ኛ ደግሞ ከአዲ ቀይ ተነስቶ እዛ ገባ። ከአንድ 35ኛ ደግሞ አንድ ሻለቃ ደግሞ 351ኛ ተራራ ሻለቃ የሚባለው ደግሞ እሱ ለአልጌና ግንባር በጣም አስፈላጊ ነው ስለተባለ ለእነሱ ተደርበው አልጌና ሄደ። አልጌና በሚሄድበት ጊዜ ከምስራቅ መጥቶ 19ኛ ተራራ ክፍለ ጦር በአልጌራ ግንባር ተሰልፏል። በኮሎኔል በቀለ ኃይል የሚመራ ለእነሱ ተደርበው እሱም ከፍተኛ ግዳጅ ተወጣ። ከዛ በኋላ የእኔ ጦር ከአንድ ሻለቃ በስተቀር አራቱም ተራራ ብርጌዶች ለእኔ ጠቅጠቃለው ገፍተው በትክሲ ጦር ግንባር ላይ ከፍተኛ የመረባረቡ ውጊያ አድርገን ያንን የነበረውን የምና ሊብላሽና የናዶን ግንባር ሊንድ የነበረውን ሻቢያን በዛ በተራራ ላይ ተንጠልጥሎ እንዲቀርና እስከ መጨረሻው እንድናደረግ። ከዛ በኋላ ይህንን ካደረግን በኋላ ከ222 ቀን የመከላከልና የማጥቃት የነቃ መከላከል ካደረግን በኋላ ሻቢያ በጣም ከፍተኛ ተራራ ይዘው የሚኮራራበት ተራራ ነበረ። ይህንን በተለይ ጀነራል ውበቱና ጀነራል ወንድ ወሰን ሰይፉ በደንብ ያውቁታል። ይህንን እና ጀነራል ባህሉ ክንዴ እና በዛን ጊዜ የነበሩት የብርጌድ አዛዥ 35ኛ ብርጌድ አዛዥ ኮሎኔል አስናቀ ይርጉባል አሉ። 37ኛ ብርጌድ ኮሎኔል ገዛኝ ታረቀኝ ነው የሚባሉ አሁንም በህይወት አሉ። 38ኛ ብርጌድ ኮሎኔል መገርሳ ቀበታ ይባላሉ አሁንም በህይወት ያሉ ናቸው። እነዚህ ሰዎች እነሱን ይዘን ያን ሁሉ ካደረግን በኋላ አንድ ከፍተኛ ተራራ አለ ከኛ አናት፣ በጣም ከፍተኛ በእኛና በጠላት መካከል ያለው ርቀት በጣም በህግ የሚሆን የተወሰነው በውጊያ ህግ በፕሪንስፕል ሳይሆን በቦታው አስገዳጅነት በአንድ ቦታ ላይ ከ35 ሜትር በላይ አንራራቅም፣ በአንድ ቦታ ደግሞ ከ9 ሜትር በላይ አንራራቅም ነበረ። በዛ ተጽዕኖ ስር ነበር እነሱ ከላይ እኛ ከስር። እነሱ በናዳና በእንጂ ቦምብ ነበር በእኛ እንትን የሚሉ ያ ጦር በጣም ይሄንን ቦምቡን በእጁ እየተቀበለ በራኬት በሰደፍ ወደ እነሱ እየመለሰ ያን ሁሉ ተዋግቶ አንድ ኢንች ለመሬት ለነሱ ሳይለቅ 222 ከቆየ በኋላ እንደገና በማታለል ውጋ በቀን ብርሃን ከነጋ በኋላ ምንም ማጥቃት አይደረግም ተብሎ ባልታሰበ ጊዜ ከቀኑ 2 ሰዓት ረፋድ ማለት የማጥቃት ሰንዝረን በ36ኛ ተራራ ብርጌድ ግንባር ቀደምትነት ያ የተባለውና የተፈረመ 259 ከፍተኛ ነጥብ በቁጥጥር ስር ተደረገ። ከዛ በኋላ በማስፋፋት ከዛ መልሶ ማጥቃቱ በጣም የከፋ ስለነበረ 35ኛ 37ኛ 38 ሁሉም ብርጌዶች ተካፈሉ። እስከ መጨረሻ ይህንን ካደረግን በኋላ እስከ የካቲት 14 ውጊያውን ጀምረን የካቲት 18 ላይ ገታ ነው። ከዛ በኋላ ከናዶ እዝ ግንባር ወጥተን መጋቢት 20 ቀን 1975 ዓመተ ምህረት ወደ መለሶ ግንባር እንዲዞርና ለመንጠር እዝ በሜጀር ጀነራል ረጋሳ ጅማ የሚመራ ጦር በዛ በአዲስ ጦር በዛ በኩል መጥቷል። ለሱ ተደራቢ ሆነ መለሶን ለመቆጣጠር እንድንይዝ ተደረገ። ከዛ እንድንሄድ ሲደረግ እኔ በ35ኛ ተራራ ብርጌድን 36ኛ ተራራ ብርጌድን 37ኛ ተራራ ብርጌድን እና 38ኛ ተራራ ብርጌድን ይዤ እንደገና ከናዶ እዝ ቀጠና ወጥቼ ወደ መንጥር እዝ ለመሄድ ወደ መለሶ ግንባር ተረቃነቅ ይህን መተና ከዛ በኋላ በእኛ ከኋላ ተጽዕኖ በማድረግና 3ኛ ክፍለ ጦር 2ኛ ክፍለ ጦር እና በእነሱ ባደረጉ ከፍተኛ ተጽዕኖ እንደገና በሁለታችን እኛ ከእኛም ከኋላ በመግባት እንደገና ከአልጌና ግንባር ደግሞ 15ኛ ክፍለ ጦር በኮሎኔል ገብርኤል ወልደየሱስ በሚመራ 3ኛ ተራ 3ኛ አንበሳ ክፍለ ጦር በብርጌድ ጀነራል የማታ ምስክር የሚመራ ነበረ። ሁለተኛ ክፍለ ጦር ደግሞ በኮሎኔል መኮንን ወንድሙ የሚመራ ነበር። እነዚያን ጦር ይዘን ከተደረገ በኋላ መለብሶን በቁጥጥር ስር በመጋቢት 26
መለብሶ ተያዘ። መለብሶ ከተያዘ በኋላ እንደገና መለሰውን ደግሞ እንደገና መልሶ ለማያዝና እንደገና ሻቢያ በቁጥጥሩ ስር ለማድረግ ከፍተኛ የሆነ በመለብሶ ግንባር ከፍተኛ ውጋ ተደረገ። እኛ ግር ውስጥ ነው ያለ ነው። ይሄንን በምንረዳበት ጊዜ ይሄንን እንዴት ጦሩ ነው ይናለ? ምክንያቱም እኛ በአይናችን እናያለን፣ በሬዲዮ ብቻ ነው። በሬዲዮ በምንሰማበት ጊዜ ደግሞ በጣም ውጥረት ላይ ነበሩ። እናን ውጥረት በምንም አይነት የሚፈታበትን ማድረግ አለብን ብለን የኔ አማካሪ አንድ ኮሎኔል ቫሌሪ ይባላሉ፣ ራሻዊ ነው እሳቸው ተማካክረን፣ የኔ ፖለቲካ መሪያ ኃላፊ ደግሞ ኮሎኔል ተፈራ ኃይሌ ይባላሉ። ሌሎች ሰዎች ሆነን በሄሊኮፕተር ሆነን ከጃርባ ምንም ጥበቃ ባልነበረበት ከጃርባ ገብተን ከፍተኛ ነጥብ 2021 ተራራ እሱ ላይ ወጣን። ሄሊኮፕተሩ ላይ ወጣን ስናይ ያንን እኛ ሻለቆ ውስጥ ሆነን ምንም አይነት እንቅስቃሴ ማናው እዛ ላይ ከወጣን በኋላ አካባቢውን ልክ እንደ አንድ ነገር ማንበብ ቻል። ከዛ በኋላ ለኩንኝነት በማፍጠር ከነጀነራል ረጋሳ ጋራ አሁን እና በጠላት በሚገኝ ገባ ይታየናል እና የመርፍ ጥያቄና የአውሮፕላን ጥያቄ ከኛ ጋር አድርጎ አልኳቸው። ከዛ በኋላ ንግግር አደር በዛን ጊዜ በእንትኑ ላይ የነበሩት ኮሎኔል አሳምነው አሁን ብርጌድ ጀነራል አሳምነው መድኃኔ እና ኮሎኔል ጥሩነህ ገብረ ሚካኤል የሚመሩት ፖለቲካ መምሪያ ኃላፊ ነበሩ። ከዛ በኋላ እነ ድንቅነህ ኮሎኔል ድንቅነህ እነሱ ደግሞ የመረጃ ነበሩ። ከነዚህ ሰዎች ጋር ግንኙነት ከፈጠርን በኋላ የሻቢያ መልሶ መለብሶን ለመያዝ ራሄል የሚባል ቦታ ደርሰው ነበር። እሱም በከፍተኛ ደረጃ በመርፍና በአውሮፕላን ጥሪ ይሄንን ጥሪ የሚያስተባብሩ ሰዎች እኔ ጋር ስለነበሩ በእነሱ በመጠቀም እነዛ ሰዎች እንዲደበደቡ ተደረገ። መለብሶው ማልቃቱን ትቶ ወደ አስማት ተመልሶ ወደ አስማት ገባ። ይሄንን አስተዋጽኦ ካደረገ በኋላ እንደገና ወደ ደጋ ወጣ። እንደገና አንድ ቦታ አንድ በጣም ከናቅፋ በስተጀርባ ነው ይሄን ቦታ አጥቅቴ እንድትይዝ ተባልኩ። ይሄንን አጥቅቴ ባጭር ጊዜ ውስጥ ይዘ ሪፖርት እንድታደርግ ተባለ። በአንድ ክፍለ ጦር ነው ማጠቀው ከፍነና ሞርተሩ በማን መርፎች ተደርቦልኛል። እነዚህ የበቂ መርፎች አሉኝ፣ የአውሮፕላን እርዳታም አለኝ። ነገር ግን ያንን ቦታ በመናጠቃ በጣም በከፍተኛ በጣም አስቸጋሪ ቦታ ስለሆነ በቀን ማምራት በምንም አይነት አልቻልንም እና ግንቦት 23 ማጥቃት መጀመሪያ ሞከርን አልተሳካም። ግንቦት 24 እንደገና በሌላ ብርጌድ ሞከርን አልተሳካም። ግንቦት 24 እንደገና በሌላ ብርጌድ ሞከርን አልተሳካም። በ25 እንደገና ተሞከረ አልቻልንም። ከዛ በኋላ እኔ ለአዛዬ ለሜጀር ጀነራል ረጋሳ ጅማ ለመንደር ዘዋና አዛዥ አመለከትኩ። አማካሪዎችንም ከኔ ጋር የነበሩ አማካሪዎችን አሳመንኳቸው። አሁን እኔ ጀነራል ኃይለ ጊዮርጊስ ሀብተማርያም እሳቸው ናቸው ውጊያውን ኃላፊ እና የእሳቸውን አማካሪ ይዞ የአየር እርዳታ ሰጪዎቹን ፓይለቶቹን ይዞ ቀጥታ እኔ ጋር እንዲመጡ አድርጉልን። ምክንያቱም በቀን ውጊያ የምናደርገው በምንም አይነት የማዋጣን ስለሆነ ውጊያችን ስልቱን መለወጥ ስላለብን እንደገና እንዴት እንደምንለውጥ ደግሞ እኔ እርዳታ ከሚያገኙ ፓይለቶች ጋር ቀጥታና ከእናንተ ጋር መነጋገር ስላለብን እንዲመጡ ብዬ በ26 ግንቦት 26 እንዲመጡልኝ አደረጉ። መጡ። ኋላ ነገሩን አስረዳቸው። እኔ በእኔ የሌሊት ማጥቃት ነው የማደርገው፣ ጦሬን አለማምጃለሁ፣ ታምሯል፣ ያውቃል፣ የሌሊት ውጊያ ይወጣል፣ ሌሊት ነው የማደርገው። ሌሊት ሲባል ደግሞ የጎህ ማጥቃት አይደለም፣ ከምሽቱ ነው የምጀምረው። ከምሽቱ እስከ ጠዋቱ ድረስ በውጊያ በራሳችን ተቋቁመን ነቅቶ እስከሚነጋ ድረስ የእኛ ራሳችን ችለን እንቋቋማለን አልኳቸው። ኋላ እንዴት ይህን ነገር ኃላፊነት ይወስዳል? ይሄ ከባድ ነው አሉ። የፈለገው ይሁን ከብርጌድ አዛዦቼ ጋር ተመካክሬያለሁ፣ ከመምሪያ መኮንኖች ተመካክሬያለሁ፣ ከአማካሪዎች ተመካክሬያለሁ። የጦርን የውጊያ ብቃትና ሁኔታ እኛ ነን በቅድመ የምናውቀው። በቀን የምናደርገው ውጊያ የኃይል ማባከን ነው፣ ከፍተኛ መስዋዕትነት ከፍለናል። ስለዚህ ይህን ለማድረግ ሌሊት ውጊያ ለማድረግ የሶስት ቀን ውጊያ ልምምድ ስጡኝና ሶስት ቀን አለማምዳለሁ። በሌላው ጊዜ በምንም አይነት የሬዲዮ የምናምን ትእዛዝ ሳይኖር በምልክት ብቻ ይህንን አድርጋለሁ አልኳቸው። ከዛ በኋላ የቀኑን ያንን ሶስት ቀን ልምምድ ካደረግን በኋላ ሰኔ አንድ ቀን 1975 ዓ.ም በተባለው ቀን እኛ ከምሽቱ አንድ ሰዓት ላይ በጠላት ላይ ማጥቃት እንሰነዘር ነው። ያንን ከፍተኛ መስዋዕትነት ከፍለ ነው መያዝ ያልቻል ነው። የመጀመሪያውን ግብ በ30 ደቂቃ ውስጥ 36ኛ ብርጌድ በብርጌድ ጀነራል በኃይሉ ክንዴ የሚመራ እሱ ያዘ። ቀጥሎ በ45 ደቂቃ ውስጥ 38ኛ ተራራ ብርጌድ በስተቀኝ በኩል ያዘ።
እንደገና በስተግራ በኩል ያለው ደግሞ 37ኛ ሌሎችን ይዞ አንድ ቦታ በጣም እጅግ አስቸጋሪ የሆነ በኋላ እሷ ቀራችበት። ያንን ቦታ ሰዎች መንቀሳቀስ የማይችሉ ሰዎች ነበሩ እዛ ያስቀመጠው ሻራ። እነሱ ከፍተኛ የሆነ የአምሳ ካሊበር መተር የሴቶች ከሚባሉትን ይዞ ነበር እንትኑ። ያን ቦታ ዘጉ። እንደገና ሌላ ስስት ተፈጥሮ እንደገና ሌሊቱ ነው ኮሎኔል ገዛኝ ታረቀኝ የሚባሉ አሁን በህይወት አሉ። በጣም የውጋ ስልት የሚያውቁ ጎበስ አዛኝ ናቸው። እንደገና ይሄን ነገር እንዴት እናደርጋለን ብለን እንደገና ሌላ ስልት ፈጥረን ከኋላ አስገብተን እነዛን ሰዎች ካስወገድን በኋላ 37ኛ ገባ። እንደገና እነሱ ሶስቱም ተራራ ብርጌዶች ከገቡና ከያዙ በኋላ ለመልሶ ማጥቃት ደግሞ 35ኛ ተራራ ብርጌድ ደግሞ ተንደንድሮ በግንባር በመግባት ያንን የጠላት እንቅስቃሴ በመግታትና ከፍተኛ የሆነ የተቆራረበት የነበረውን ያንን ገዢ መሬት ለናቅፋ ከኋላ ገብቶ ለመያዝ አመቺ የሆነን ቦታ ከፍተኛ ቦታዎችን በቁጥጥራችን ስር አደረግ ሰኔ 21 ቀን። ከዛ በኋላ ጦሩ በውጊያም ደረቅ ምግብ ነው የሚበላው ይሄንን ሁሉ የሞተ የቆሰለ በጥይትም በመሳሪያም በሰውም ኃይል ተዳክሟል። ያንን መልሶ ለማቋቋም የጊዜ ውጊያ ላይ ነበር ማለት በሰኔ 1 ጀምር እንጂ ውጊያው ቀጥሎ እስከ ሰኔ 10 ቆይቷል። ከዛ በኋላ አስድ ላይ ውጊያው እንደተገታ ጥቂት ጊዜ እንደቆያል መጡና የእናንተ ጦር ከውጊያ ግንባር እንዲወጣ ወጥቶ ወደ ግር ተመልሰው መልሶ መቋቋም ያደርግ ትኩስ ምግብ እንዲበላ እናንተ ውጡ። ሶስተኛ ክፍለ ጦርም እንደሱ እሱም ከግንባር ይወጣ ከፍተኛ ማሳንተን ከፍሎ ከፍተኛ ውጊያ ያደረገ ስለ እሱም ሰን ተዳክሟል። እሱም ይወጣ ከእናንተ በስተኛ በስተግራ ነው ያለው። ሶስተኛ ክፍለ ጦር ለሁለተኛ ክፍለ ጦር አስረክቦ ወጣ። እኔ ደግሞ ለ15ኛ እግረኛ ክፍለ ጦር አስረክቤ ወጣሁን። ከዛ በኋላ አስረክበን እንደገና ግድ ገብተን መልሶ መቋቋም አድገን ጦሩን ትኩስ ምግብ ለማምለጥ በመዘጋጀት ላይ ያለን እንደገና ያስረከብናቸው ቦታዎች ጠላት ተዘጋጅተው የሌሊት ማለት የጎህ ማጥቃት አድርጎ ሰኔ 29 ቀን 1975 ዓመተ ምህረት ያን ቦታ የእኛንም ግንባር ይዘን የነበረውን የእኛን ግንባር የነበረው 15ኛ ክፍለ ጦር ይዞት የነበረውን አስለቀቁት። እንደገና ሁለተኛ ክፍለ ጦር የያዘውንም የሶስተኛ ክፍለ ጦር ይዞት የነበረውን አስለቀቁት። ከዛ በኋላ ጦሩ ያንን የውጊያ ምግብ ይበላል ምናምን ዝግጅት ሁሉ ቀራና እንደገና ወደ ውጊያ ገባል። ከዛ ያንን ጦር እንደገና መልሶ ለማቋቋም መልሶ መለሶ መልሶ እንዳይዝ ለማድረግ ከፍተኛ የሆነ መስዋዕትነት ከፈል ሐምሌ 3 ቀን እስከ ሐምሌ 10 ቀን ከፍተኛ ቀንና ሌሊት ውጊያ አድርገን በዛን ጊዜ ቁስለኞች የነበሩትን ከማገገማ አውጥቼ ምክንያቱም ጦር ስለሌለ እነሱ ጭምር ወደ መከላከያ ወደ ውጊያው እንዲገቡ አደረኩ። እንደገና ሴቶች ነበሩ በልዩ ልዩ በሕክምናና በታይፕ በሕፃናት ቤት የሚሰሩ ሴቶቹን የመሰረት አድሏቸው በውጊያ ውስጥ እንዲገቡ ተደረገ። በሴት ወታደሮችና በቁስለኞች በከፍተኛ ውጊያ በመግባት ያንን የመለሰው እንትን አስወገን ነው። በዛን ጊዜ በተደረገው አሁን ያልኳቸው እንዳጋጣሚ ከጀነራል ረጋሳ በስተቀር በአመራ ላይ የነበሩት ብርጌድ ጀነራል አሳምኖ በዳን የነበሩ ኮሎኔል ደንማ የመረጃ መኮንን የነበሩ ኮሎኔል ድንቅነህ የነበሩ እንደገና ኮሎኔል የፖለቲካ መምሪያ ኃላፊ የነበሩ ደግሞ ኮሎኔል ጥሩነህ ገብረ ሚካኤል አለ። እነዚህ በህይወት ያሉ ናቸው የሚያውቁት ናቸው። እና ይሄንን ነገር አድርገን ከዛ በኋላ መለብሶ ተረጋጋ። ያንን ነገር የቦታችን ያን መለብሶን ምሳና ሲዝና መልሶ ሻቢያ እንዳይዝ ከፍተኛ መስዋዕትነት ከፍለን የኔ ማለት የሶስተኛ ክፍለ ጦር ሁለተኛ ክፍለ ጦር የኔ ክፍለ ጦር 15ኛ ክፍለ ጦር ባችን ተረባርበን ይሄን በማድረግ ከቁጥጥር ስር አደረግን። ከዛ በኋላ ይሄንን ውጊያ እንዳለን እያለን ጦሩ ያንን መለብሶ ላይ ከፍተኛ የሆነ ምሽጉን አዘጋጅቶ በተለይም በአስጊ ቦታ ያይዘን ያንን እያደረግን በጳጉሜ 5 ቀን በ1975 ዓመተ ምህረት ክፍለ ጦሩ የኔ ተራራ ክፍለ ጦር ያ ውጊያ የገባው እንደምታውቁት በ1972 ዓመተ ምህረት ናሴ ውስጥ ነው ወደ ዘመቻ ወደ ውጊያ የገባው። ከዛ በፊት ማን ነው እንትን የነበረው ያው ስልጠና ላይ ነበር ማለት ነው። ስልጠናውን የጀመረው በታህሳስ 23 አካባቢ ነው የጀመረው። ከታህሳስ 23 72 ጀምሮ እስከ አመቱ መጨረሻ ድረስ በልምምድ በሆሱና በመንገድ ጉዞ ላይ ነበረ። ከዛ በኋላ በዘመቻ ወይም በአሰሳ ውጊያ ተኩስ ተከፍቶበት የተጀመረው ናሴ 13 ቀን ነው። ናሴ 13 ቀን 1972 ዓመተ ምህረት በትግራይ ውስጥ ነው ወደ ሀገረ ሰላም አቅጣጫ ነበረ ደፈጣ ውስጥ ገብተው ያን ውጊያ እንትን በጣጥሶ የወጣው። ከዛን ጀምሮ ውጊያው ልምምዱን እያጠናከረ ሄደው በዛን ግንባር ባሳየው በአጭር ጊዜ ውስጥ የመጀመሪያ
ኮከብ ተዋጊ ሰራዊት ሆኖ መሰከረለት። በተለይም ምስክርነቱ ካገኘው ከምርኮኞች ነው ያገኘው። ምርኮኞቹ ሻቢያዎቹ ለዚህ ጦር ልዩ ቅጽል ስም አውጥተውለታል። እና የብረት አጥር የሚል ነው ሻቢያ የሚጠራው። የብረት አጥር ነው ያለው እና በግንባር የተዘንቀግ ነው የሚባለው። ስለዚህ የተራራ ክፍለ ጦር 18ኛ ጦር ክፍለ ጦር ከፍተኛ ምስክርነት ያገኘው ከሻቢያ የተማረኩት እና በእጅ ከሰጡት ሰዎች ነው ምስክርነት ያገኘው። እኛም ባላሰብነው እና ባልጠበቅነው ጳጉሜ 5 ቀን 1975 ዓ.ም ለክፍለ ጦሩ የክንደ አርማ የላቀ የጦር ሜዳ ጀብዱ ማዕዳ ሲሰጡ ለእኔ የብርጌድ ጀነራልነት በኮሬል በሆንኩት 1 ዓመት ከ6 ወር ማለት ነው 18 ወር ነው ያገለገልኩት በመሉ ኮሬልነት። እንደገና ደግሞ እርግጥ የነባሩ የፖለቲካ መምሪያ ኃላፊ ኮሎኔል ተፈራ ኃይሌ እንዳጋጣሚ ለሕክምና ሄዱ ነበር። በሱ ምትክ የነበረው ሌላ ሰው ተጠግዶ ነበር። አብዩ ለሚባል እሱ ከሻምበልና ሻለቃ ማዕረግ ተሰጠን። ይሄ ክፍለ ጦር የላቀ የጦር ሜዳ ጀብዱ ሊሻል ለመጀመረው 18ኛ ትረት ክፍለ ጦር በዚህ በአጭር ጊዜ ባደረገው ነው። ይህንን ክፍለ ጦርም እኔ ከ72 ታህሳስ ጀምሮ እስከ ሰኔ 30 1976 የዚህ ክፍለ ጦር አዛዥ ሆኜ የቆየሁበት ጊዜ ነው። ይህንን ክፍለ ጦር አዝዤ ከቆየ በኋላ በሚቀጥለው በዚሁ በ76 ዓ.ም በዚህ በአቆርደትና በባሬንቱ ግንባር በጣም አስጊና አሳሳቢ ሁኔታ አለ ስለተባለ በዛ ግንባር የተወሰነ መኮንኖች ተሰጥቶኝ እኔ ከክፍለ ጦሩ ተነስቼ ለብርጌድ ጀነራል አለማየሁ አደሙ እኔ ኤታማዦር ሹም ለነበሩት ለሳቸው አዛዥነቱን ቦታ ለሳቸው አስረክቤ እኔ ደግሞ የዚህ የሰሜን እዝ የማነቋ የምዕራብ ቆላ ሰሜናዊ ማነጀ የምዕራባዊ ቆላ የሰሜን እዝ ዘመቻ መምሪያ ዘመቻ አስተባባሪ መምሪያ ሆኜ መጀመሪያ አቆርደት ላይ ከዛ በኋላ ደግሞ ባሬንቱ ላይ አቋቋምኩ። በባሬንቱ ላይ አቋቁሜ እንደገና እዛ ላይ ጦሩን እዛ 73ኛ ብርጌን ያለው በኮሎኔል ገበየ አበበ የሚመራ ብርጌን ነው። እንደገና 15ኛ ክፍለ ጦር ደግሞ እንደገና በሌላ አዛዥ አቆርደት መጥቷል። ኮሎኔል ካሳሁን መኩሪያ ይባላሉ። በሻዕቢያ ተመርቆ አሁን ይመኖ ይኖሩ ይሞቱ አይታወቅም። በሳቸው ይመራ ነበር። ከነዚህ ጋር ሆኜ እዛ እነሱን ሳስተባበር እንደገና በሾቃ በኩል ውጊያ ተከፈተ። በጉኚ በኩል እንደገና ያንን አንድ ሻለቃ ጦር ስናበረ ጦር መላክ የማልችል ስለሆነ ቦታው በፈንጂ ምርመራ ይመረመር ምንም አልታወቅም። ዞሮ ዞሮ ያን ሻለቃ ከመደምሰስ ያለው የቆየን የተከፈለው መስዋዕትነት ይከፈል ብዬ አንድ ሻለቃ ልጄ በጉኚ በኩል ገብቶ ታንክ ሻለቃ በአስቸኳይ ደርሶ ያንን የተከበበው ሻለቃ ከተከበባ ውስጥ አውጥቶ ያንን ሻለቃ ከመደምሰስ አዳ ነው። በዚህ ምክንያት እርግጥ ያንን ነገር በማደርግበት ጊዜ የአዛዦችን ሉንታልት ያን ጊዜ አልጠየቅኩም። ለምን ያንን ጊዜ የማይሰጥ ስለሆነ እና እነሱን ተዛት ጠይቀን ለምን ሻለቃ ታንከኛ ያስገባችኋሉ? ታንከኛ የሰጣችሁኝ ለውጊያ ነው እና ለውጊያ ካልተጠንቀምኩ የእኔ ጋር ብቀመጥ ለጌጥነት አይደለም እና ለእናንተ ደግሞ ያንን እስከማስፈቅድ ድረስ ጊዜ የማይሰጥ ነው። ውጊያ ደግሞ ፍጥነት ይጠይቃል። በፍጥነት ካልደረስ ዋጋ የለውም አልኳቸው። ይህንን ትንሽ እንደ ደስ ስላላላቸው እኔ ከዛ እንደገና እንዲተነስና ማድረግ አልነበረን በእኛ ፍቃድ ነበረ እና መጥፎ ቢሆን ኖሮ ቢበላሽ ኖሮ እስከ ህይወት ይጠየቅበት ነበር አሉ። ይህን አውቃለሁ፣ ህይወት ድረስ ይጠየቃል። ያ እዛ የነበረው ሻለቃም ሲያልቅ ህይወት ነው፣ እኔ የአንድ ሰው ህይወት ነው፣ እነሱ ግን የብዙሀኑ ህይወት ነው እና በዚህ ብዬ ነው ይህንን እርምጃ የወሰድኩት አልኳቸው። ከዛ በኋላ መንጠር እዝ ጥብቅ አዛዥ ሆኜ ብርጌድ ጄኔራል ከሆንኩ በኋላ ነው በብርጌድ ጄኔራል ይርጋለም ተክለ ሃይማኖት ይመራ የነበረው። እሳቸው ለስራ ጉዳይ ወደ ምስራቅ ቀደም ብለው የነበሩትን ርክክብ አልጨረሱም ተብሎ ወደዛ ሲሄዱ ለ6 ወር የመንጠር እዝ ጥብቅ አዛዥ ሆኜ መለብሶ ግንባር 1 6 ወር ቆየሁኝ። ከዛ ከቆየሁኝ በኋላ ከዛ ተዛውሬ ወደ ምስራቅ መጣሁኝ። ምስራቅ ከመጣሁ በኋላ እንደገና በምስራቅ ሄድኳርተር ውስጥ የተወሰነ ጊዜ ቆየሁና በ1977 ዓ.ም ነሐሴ ውስጥ አንድ ሜካናይዝድ ክፍለ ጦር አቋቁሜ ልክ እንደ 18ኛ ተራራ ክፍለ ጦር አዲስ ክፍለ ጦር አቋቁሜ አዋቅሬ አሰልጥኜ ለሀገሪቱ ስትራቴጂክ ፎርስ እንዲሆንና መቼ ኃይል እንዲሆን ጅጅጋ ላይ እንዲቋቋም ተብሎ ስለተወሰነ ያንን ከሱ ደግሞ ከ18ኛ ተራራ ክፍለ ጦር በጣም ግዙፍ የነበረ ሜካናይዝድ ሲባል በጣም ብዙ ግዙፍ ነው። ብዙ መርፋዎች አሉት፣ ብዙ ታንኮች አሉት፣ ብዙ አየር መቃወሚያ መሳሪያዎች አሉት፣ ልዩ ልዩ መሳሪያዎች አለ። ተሽከርካሪው ብዙ ነው፣ ታንኩ ብዙ ነው፣ ብረት ለበሰው ብዙ ነው። እነዚህን ነገሮች ለማቋቋምን ጀመርኩ። እንደ አጋጣሚ ባልታወቀ ከጅጅጋ ተነስተው ወደ ዋርደር እና ወልወል እንዲሄድ ተባለ።
ወደ ወልውለና ዋርተር ይዤ ሄድኩ። እዛ ሄድኩና ሁለት ቦታ አድርጌ ስልጠና እንደጀመር መካከል እኔን ብርጌድ ጀነራል ጥላሁን ክፍሌ እና እሳቸው ስምንተኛ ክፍለ ጦር አዛዥ ነበሩ። እሳቸው ከክፍለ 18ኛ ክፍለ ጦር ነው ከስምንተኛ እግረኛ ክፍለ ጦር አዛዥነት ተነስቶ ወደዚህ ወደ ሜካናይዝ ክፍለ ጦር መጥቶ እኔ ከኔ እንድረከቡ ተደረገ። እኔ እሱን ካስረከብኩ በኋላ በጅጅጋ ግንባር የትምህርትና የዘመቻ አስተባባሪ ሆኜ ሀያኛና ዘጠነኛ የሚባለው ክፍለ ጦር ድሬዳዋ ነበረ። ሀያኛ የሚባለው ደግሞ ደጋቡር ነበረ። ዘጠነኛ የሚባለው ኮሎኔል ረጋሳ በየነ የሚመራው ነው። ሀያኛ የነበረው ደግሞ ብርጌድ ጀነራል ክብር ጊዮርጊስ አስራት የሚመራ ነው። እነዚህን ሁለቱም ክፍለ ጦሮች በትምህርትና በዘመቻ እንዳስተባብር እዛ ደግሞ ጅጅጋ ተመደብኩ። ጅጅጋ ተመዘ ትንሽ እንደቆየው የለም አንድ ክፍለ ጦርና አቋማችን የሰራዊታችን አቋም እየተለወጠ ነው እና ያንን የተለወጠውን አንተ ተመስታ አቋቁማለህ ለአርአነት መጀመሪያ 601ኛ ኮር የሚባል የመጀመሪያው 601 ኮር በአንተ አደራጅነት እና ቀብሪ ዳር እንዲቋቋም ስለፈለግ ይሄንን ለሌላ ሰው አስረክበህ አንተ አሁን ወደ ቀብሪ ዳር ሄደህ ቀብሪ ላይ 601ኛ ኮር ታቋቁማለህ አለኝ። 601ኛ በሚቋቋምበት ጊዜ 601ኛ ኮር ሲቋቋም ሶስት ክፍለ ጦሮችን ይዞ የሚያስተባብር ይሆናል። አንደኛው 8ኛ እግረኛ ክፍለ ጦር በብርጌድ ጀነራል አሸናፊ ጥላሁን የሚመራ ነው። ሌላው ደግሞ 11ኛ እግረኛ ብርጌድ ነው። እስካብሪ ስሙ ደግሞ ገላዲን ነበረ። በብርጌድ ሜጀር ጀነራል ወጋየሁ ጋሻው የሚመራ ነው። እንደገና ደግሞ አንደኛ ሜካናይዝድ ክፍለ ጦር ነው። አንደኛ ሜካናይዝድ ክፍለ ጦር ደግሞ በጀነራል ጥላሁን ክፍል የሚመራ ነው። እሱ ደግሞ በዚህ በዋርደርና ወልነ ያለው እነዚህን ሶስቱ ክፍለ ጦሮችና አምስተኛ መድፈኛ ብርጌድ እንደገና ደግሞ አየር መቃወሚያ ደግሞ ጎዴ ላይ ያለ እነዚህን በመያዝ ሌሎች ደግሞ ከ12ኛ ክፍለ ጦር ደግሞ 130ኛ የሚባል አንድ ብርጌድ ደግሞ ጎዴ ላይ ጥበቃ ላለ እሱም በእኔ ቁጥጥር ስር ላይ ሆኖ በተጨማሪም ከኛ ቀጠና ከሶስት ከአንደኛ ቤታዊ ሰራዊት ቀጠና ውጭም ቢሆን 12ኛ ባሌ ውስጥ ያለን እሱን ጭምር ትቆጣጠራለህ ተብሎ ያንን 601ኛ ኮር አቋቋምኩ። 601ኛ ከአቋቋምኩና ከመሰረትኩ በኋላ እነዚህም በተለይም 8ኛ ብርጌድ ይዞታ በለምበል ግንባር እና እንደገና 11ኛ ክፍለ ጦር ደግሞ በጣም ቅርብ ስለሆነ ለወሰን በዱዱብ ግንባር እነዛ ከጠላት ጋር ካለው ከሶማሊያ ግንባር በጣም ቅርብ ስለሆን በዛ ግንባር በተለይም በበልንበልና በእነዚህ ደግሞ ከፍተኛ የሆነ የሾፎርስ እና ልምምድ ያስፈልጋል። በዛ ከፍተኛ የሆነ የልምምድ ቅት አዘጋጅተን ከዛ በኋላ ከፍተኛ ልምምድ ተደረገ። በዛ ግንባር ደግሞ ከፍተኛ ግንባሩን በትክክል ዞሮ በመኪና ዞሮ ማየት አስፈላጊ ስለሆነ ከቀብሪ ዳር ተነስቼ በገላዲን ገብቼ ድጉብ ገብቼ ከድጉብ በበልበል አድርጌ እንደገና እስከ ታች እስከ ማነ እስከ ሙስታይል ከመድረሴ በፊት ከሙስታይል ወዲህ ያንን ግንባር ከ15 ቀን በላይ የሆነ ጉብኝት አደረገ። እንደገና ያንን ምዛ ያለውን አንድ ግሪግ ላይ የነበሩ አንድ ሻለቃ ነበረ። ለ4 አመት እዛ ብቻውን ተነጣይ ሆነው እዛ ቆይቷል። እዛ ሻለቃን ጉብኝት በማደርግበት ጊዜ ከፍተኛ የሆነ የአስተዳደር ችግር ነበርበት። ምክንያቱ ውሃ አያገኝም፣ ልብሱን አያጥብም፣ ገላውን አይታጠብም። ውሃ ለ8 ቀን በራሽን ነው የሚሰጠው፣ 5 ኮዳ። ያንን 5 ኮዳ ይጠጣል። የምግብም የሚበስለው በሱ ነው። ከፍተኛ ችግር ስለነበረባቸው ያንን ጦሩን አነጋገርኩ። ኋላ ለበላይ ስጠይቃቸው ጦሩን መለወጥ ያልቻልነው የጠየቅነው ነዳጅና ሌሎች ነገሮች ስላልተፈቀደ በዚህ ምክንያት ነው እስካሁን የቆየው አሉኝ። በምን ምክንያት ይህንን ለማዛወር እኔ ስልጣን ብቻ ስጡ እኔን ለማዛወር እችላለሁ? ይህን ሁሉ የተጠየቀውን ሳልጠየቅ አልኩት። ለምን የትምህርት ሌሎች የሚማሩበት አለ ትምህርት። ያንን ከአንዱ ብርጌድ የአንዱ ብርጌድ ተነጣይ ነው የእሱ ብርጌድ ሌላው ሻለቃ በትምህርት መልክ ልኮ ያ እየተለማመደ እንዲሄድ እሱን ከለወጠ በኋላ ያም ደግሞ ተለማምደው እንዲመጣ ሌላ ነዳጅ ሳናወጣ በነዳጅ ትምህርት ያ ሻለቃ እንዲለወጥ ማድረጉ ቀላል ስለሆነ ይህን መፍትሄ ያገኘውና ያን ሻለቃ ለወጥኩ። ለእኔም ለመንፈሴ በጣም ደስ አለኝ። ያ ሻለቃን በዛ ከማዘወሩ በኋላ በጣም ደስ አለው። እንደ አጋጣሚ ይህንን ሻለቃ ይህንን ካደረግኩ በኋላ ታህሳስ 24 ቀን 1979 ዓ.ም ቀኑ እንደዚህ ይመስለኛል። ይሄ ብርጌድ እና ይሄ ሻለቃ ትዛ መጥተው በፕሬዚደንት በጓድ መንግስቱ ኃይለማርያም የፕሬዚደንቱ እሳቸው ካሉብ ላይ ካሉብ የነዳጅ የሚወጣበት ቦታ ነው። ካሉብ ላይ ጥበቃው የኔ ብርጌድ ነው። 94ኛ ብርጌድ የሚጠብቀው በሽላማ አውራጃ ውስጥ ነው። ይሄ ካሉብ የሚባለው እዛ ቦታ ስለሚመጡ እዛ ተገኝተ ማለ ያ ሻለቃን በእውነቱ እዛ ቦታ ያንትኑ ደረሰ እና ያለውን ሞራሉን እዛው ለመግለጽ ቻለ። ከዛ በኋላ መጥቶ ነዳጅ ማነው እዛ ቦታ የተ
ጥቃትም ተለኩስ ከፍተኛ ነበልባል እንዲታይ የተደረገ የአብርጌ ተመሰገነ ያ ጦር በማድረጉ ለዛ ጦር ለሻብርጌ ድዋዛሽ የሻለቅነት ማዕረግ ሻምበልነት የሻለቃን ማዕረግ ተሰጠ። ለልጅ ፍታሽዋምቶችም እንደዚህ ማዕረግ ተፈቀደላቸው እና ለጦሩም ለዛ ጦር እና ለዛ ሻለቃ እዛ ሄነን አልጠንካራ ሆኖ ያንን ሁሉ ጊዜ በመቆዩ ለሰንጋ ማለት የሰንጋ መግዣ ተደርጎ ገንዘብና ሌሎች ድጎማና ሹመት ተሰጠ። ይሄን ካለ በኋላ እንደገና ያንን ከተቋቋመና ሁኔታ ከታየ ሁለተኛ ደግሞ 602ኛ ኮር ማቋቋም እንደዚህ አስፈልጊ ነው። ይሄ ለኡጋዴን ግንባር ቀብሪ ዳር ሆኖ ሶስቱን ክፍለ ጦሮች እንደዚህ የሚያስተባብር ኮር ተፈጥሯል። እሱ ሜጀር ብርጌ አሁን ያለ ሜጀር ጀነራል ኡጋዴ ጓሻው እሱ እንዲተከብና ይሄንን ግንባር እሱ እንዲያስተባብር ይደረጋልና ሌላ ደግሞ እንደዚህ 602ኛ ኮር በባብለ ግንባር ተቋቁሞ እሱ ደግሞ 20ኛንና በደጋቦርና በድሬዳዋ አሻና ደወለ በዛ ግንባር የሚያስተባብር እንደገና ተቋቁሟል ያሉኝ። እንደ 1980 መጨረሻ 1979 መጨረሻ ወደ 80 ማለት ነው እሱም በማቋቋም ላይ እንዳለ ብዙ ማልቆየውም ከዛ በኋላ እሱን እኔ ለሱና ጌታውን ክፍል የሚባል በአየር ወለድ ክፍለ ጦር ዘይ ነበር ወሎ ግንባር በውጊያ ላይ መውጣውን አንብሁት የለም ለሱ አስረክበኝ የኔ ዘመቻ መኮንን ነበር ለሱ አስረክበኝ እኔ ወደ ስታፍ ኮሌጅ ለትምህርት ስታፍ ኮሌጅ ገባሁኝ። ስታፍ ኮሌጅ ገብቼ ለማጠናቀቅ ትንሽ ጊዜ ሲቀረኝ አሁንም አጠናቅቄ ሳልጨርስ እንደገና ለኤርትራ ግንባር ለወሳኝ ውጊያ የሚፈልግ ሁለት ሜካናይዝድ ክፍለ ጦር ያስፈልጋሉና ሁለቱ ሜካናይዝድ ክፍለ ጦር አንተ በዛ ቦታ ተገኝተህ ትምህርቱን አቋርጠህ እዛ ቦታ በረሃ ውስጥ የበረሃኛ ጦር ለማቋቋም በስራዊታችን ውስጥ በረሃኛ ጦር የለንም እና የበረሃኛ ጦር በሜካናይዝድ የተጠናከረ ጦር ይሄንን በበላይነት ሳልታስለጥናለህ እና ለዚህ ቦታ ተመርጠሃል እና ትምህርቱን ታቋረጣለህ ያሉኝ ጀነራል መሪ ንጉሴ እሳቸው ይዞኝ ወደ አሰብ ኪሎ ማሄድኩ። ሀሌ በቀይ ባህር ዳርቻ ነው ሀሌ በምትባል ደሴት እንትናለች እዛ አቅራባ የተመረጠ ቦታ አለ እዛ ይሄን ከዛ በኋላ በ1980 የካቲት መጨረሻ ላይ ነው ያንን ሄድኩና የአምስተኛ ክፍለ ጦር የተማጆች ሹም የነበሩት ብርጌድ ጀነራል አሰፋ አስፎም ይባላሉ አሁንም አሉ በህይወት እሳቸው የዛ ክፍለ ጦር የተማጆች ሹም ናቸው። በእሳቸውም አካባቢን ስለሚያውቁ በእሳቸውም አካሄደት የሁሉም አዛዦች ማለት ነው የምድር ጦር ዋና አዛዥ መሀንዲሶች ልዩ ልዩ ሰዎች ከአረውነን ከጀነራል መርጋ ፋሽድን መረጥ ከዛ በኋላ እዚህ ቋቋም በአጭር ጊዜ ውስጥ አሉ። እኔ እዛ ያንን ስልጠናው ትቼ እዛ ለማቋቋም እዛ ገባሁን። እዛ እንዳገባሁን ሶስተኛና አራተኛ ሜካናይዝ ክፍለ ጦሮች እዚህ ውስጥ በአስቸኳይ ይቋቋሙሉ ተባለ። የሶስተኛ ሜካናይዝ ክፍለ ጦር በብርጌድ ጀነራል ካሴ ጭመዳ የሚመራ፣ አራተኛ ሜካናይዝ ክፍለ ጦር ደግሞ በብርጌድ ጀነራል ዋሴ ንጋቱ የሚመራ። እነዚህ ሁለት ሜካናይዝ ክፍለ ጦሮች በአጭር ጊዜ ውስጥ የበረሃኛ ውጊያ እዚህ እንዲሰለጥኑ የማሰልጠኛ ጣባ ደግሞ አዋሽ አርባ የነበረው ማሰልጠኛ የውጊያ ትምህርት ማሰልጠኛ ትምህርት ቤት ደግሞ እሱ ደግሞ ከአዋሽ አርባ ተነቃንቀው እዛ ጦሩ መካከል እዛ ሰፈር አቋቁሞ እሱ ደግሞ ስልጠናውን በየአይነቱ እንዲያሰለጥን የዛ ደግሞ የስልጠና ኃላፊ ብርጌድ ጀነራል አየለው ገብረስላሴ ነው የሚባለው። እነዚህ ሁሉ አሁን በህይወት አሉ። ከዛ በኋላ ያንን ጦር በአጭር ጊዜ ውስጥ ያንን ውጊያ ጀመር ለማቋቋምና በንምንትን በማድረግ እያለን እንደገና ደግሞ በአፋቤት ውጊያ መጋቢት ላይ አፋቤት ተመሰስ እንደገና ያ ነገር እንደሞ ቀርቶ እንደገና ባስቸኳይ አንተ ወደ ኤርትራ ትፈልጋለህ ወደ ኤርትራ ሄዳሉ። እኔ ብቻ አይደለም ጀነራል ዋሴም ተፈልጎ ሄደ። እንደገና ከተከትሎ ጀነራል ካሴም መጣ። ከዛ በኋላ በአፋቤትን መልሶ ለመያዝ በግንቦት ወር ማለት ነው በግንቦት ወር 1980 ዓመተ ምህረት ማለት ነው በዛ በኩል ቀይ ባህር ዳርቻ የሶስቱም ጥምር ጦር ማለት አየር ኃይል ባህር ኃይል እና እግረኛው ተባብረው በዛ በኩል አድርገው አፋቤትን መልሶ ለመያዝ በዛ ተብሎ ታቀደ። በተለይም በአቀዱበት ጊዜ በእውነት ያላዩትና ያልተመለከቱት አየሩን ነው። በግንቦት ወር በምንም አይነት ህይወት ያለው ቦታ አይንቀሳቀስም፣ ሞተርም አይንቀሳቀስም። 6 ሰዓት በሚሞላበት ጊዜ ታንኮቹም ተሽከርካሪዎቹ ሰዓት ሁሉ ይቆማል፣ ሬዲዮ ይቆማል። ምንም አይነት ከሞቀቱ ኃይል የተነሳ ደግሞ ምንም አይንቀሳቀስም። ሰው ደግሞ ከጥይት በላይ ሳንስትሮኩ ደግሞ በከፍተኛ ደረጃ ሰውን እየፈጀ እየቆጥንትን የሚቀጣበት ላይ ነው። በዛ ላይ ሎጂስቲክ ምንም የተባበረ ነገር የለም። ከላይ ደግሞ ይገዱ የታቀደው ከትልቅ ከማብሪያው ከላይ ነው እንጂ አንድ የምድር ጦር አዛዥ የነበሩት ፔትሮፍ ሜጀር ነው
ማርሻል ፔትሮፍ የሚባሉ እሳቸው ነበሩ የመጡት። እሳቸው ናቸው ይሄን ነገር ሀሳብ ያቀርቡትና መንግስት ሜጀር ጀነራል ላቋርጦትና ላቋርጦት እንደው በጣም ጨነቀኝ፣ በጣም ጠበበኝ። አዎ ይሰሙኛል? ደስ ይለኛል፣ እኔም ደክሞኛል። አዎ እና ትንሽ ውሃ ይጠጡ ለአንድ ደቂቃ ያህል። በእውነት በጣም ደክሞኛል። ስለ እውነት ለመናገር ከሆነ እርስዎን አይደለም እኛም አልደከመንም። እኛ በጣም ነገሩ እንትን እያለን ነው እንዲህ አይነት ታሪክ በመስማታችን እና እንደው ይሉኝታ ይዞት ውሃ መጠጣት እየፈለጉ በይሉኝታ ውሃ ሳይጠጡ እንዳይቀሩ ብዬ ነው። ለአንድ ደቂቃ ድል ስጦት። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። መብራት ግን አለ አይደለም? እርግጠኛ አለ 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 ካለም ግድ የለም ችግር የለብንም። እባክዎ ለአንድ ደቂቃ ውሃ ይጠጡ ሜጀር ጀነራል። ከልብ ነው የማመሰግነው። እሺ ሰው ሆኖ መፈጠሮ ራሱ እኔ እያጠራጠረኝ ነው በእውነት እንዲህ አይነት ኢትዮጵያ መኖሩ። በሉ ለአንድ ደቂቃ ውሃ ይጠጡና እመለሳለሁ። እሺ እግዚአብሔር